የሚከስከስ ደም የሚፈስላ ሀገሬን ጭራ አይደፍራትም ጠላት የሚከስከስ ደም የሚፈስላ ሀገሬን ጭራ አይደፍራትም ጠላት ጀግንነት እንደሆን የአባቶቻችን ነው ህብረታችን ጸንቷል ድል መምታት የኛ ነው አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት የአገሬ ጀግኖች ሴት ወንዱ ታጠቀ እንግዲህ ለጣሊያን አንተኛም ንቁ ጀግንነት እንደሆን የአባቶቻችን ነው ህብረታችን ጸንቷል ድል መምታት የኛ ነው ሰላም ሰላም ጤና ይስጥልኝ ክቡራንና ክቡራት በመላው ዓለም የምትገኙ የሀገር ኢትዮጵያ ልጆች እንዴት ውላችኋል? እንዴት አምሽታችኋል? እንዲሁም እንዴት ሰንብታችኋል? ሰሞኑን ያልተገናኘን በያላችሁበት ቦታ ሰላማችሁ ይብዛ ይትረፍረፍ እላለሁኝ። የበዓለ ጥምቀቱን ከተራውን ለምታከብሩ የሀገር ልጆች ደግሞ እንኳን ለከተራው ለጥምቀቱ ለቃና ዘገሊላ አደረሳችሁ አደረሰን እላለሁኝ። እንግዲህ ዛሬ በዓለ ከተራው መከተር መክበብ የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የሄደበትን ተምሳሌታዊ በሆነ መንገድ የሚከበርበት ነው ማለት ነው። ታቦቱ እንግዲህ ያንን ያመለክታል ማለት ነው። እንግዲህ በነገው ዕለት ደግሞ በዓለ ጥምቀቱ ይከናወናል። በጣም ትህትና የታየበት ፍቅር የታየበት ሰላም የታየበት እርቅ የታየበት በዓል ነው። ቃና ዘገሊላውም ደግሞ እንደዚሁ በዕለቱ መጥቼ ላጋራችሁ እሞክራለሁኝ። ሁላችሁም እንኳን አደረሳችሁ እንኳን አደረሰን እላለሁኝ። እንግዲህ በክርስትና ዘርፍ ውስጥ በጣም የተለያዩ ስላሉ ነው በዓሉን የምታከብሩ የምለው። ሌሎቻችሁም ደግሞ እያንዳንዷን ሰዓት እያንዳንዷን ደቂቃ እያንዳንዷን ሰከንድ ሁሉም ማድረግ የሚችል ፈጣሪ ነው የሚያደርሰንና እንኳን አደረሳችሁ ለዚህ ሰዓት ማለት እፈልጋለሁ። ዛሬ በአጋጣሚ እኛ እንግዲህ ከሶማሊላንድ ጋር በተያያዘ ጃንዋሪ 1 በአዲሱ የፈረንጆቹ ዓመት ማለት ነው የተዋዋልነው ውሉ እንግዲህ የመግባቢያ ሰነድ የመግባቢያ ስምምነት የምንለው ወይንም ደግሞ ሜሞራንደም ኦፍ አንደርስታንዲንግ የተባለውን የምናውቃቸው ነገሮች አሉ። በሶማሊላንድ ምሁራን በሶማሊላንድ ፖለቲከኞች እንዴት ይታያል በሚል የተለያዩ ዘገባዎችን ለማየት ሞክሬያለሁ ከሞላ ጎደል ማለት ነው። እና እሱን ይዤላችሁ ለመምጣት ነው ስዘጋጅ የነበረው። እሱን ይዤላችሁ እመጣለሁ። ሶማሊላንዶች እንዴት ነው የሚያስቡት በጣም ወሳኝ ስለሆነ እሱን አቀርብላችሁ። ነገር ግን ይህንን እየተዘጋጀሁ እያለ በጣም ሰርፕራይዚንግሊ ኢትዮጵያና ሶማሊያ ወደ ጦርነት ሊሄዱ ነው ወይ በሚል ከደቂቃዎች በፊት አሁን ኦልሞስት 1 ሰዓት ሆኖታል። ከ1 ሰዓት በፊት ኢንሳይድ ስቶሪ ላይ አልጀዚራ
ይዞት የወጣው ዘገባ ተመለከትኩና እስኪ እንደው ምስሉ አላሳያችሁ እና በጣም ትኩረቴን ሳበው። ወደ ጦርነት ይሄ ነገር በጣም ሄዷል። ዓለም በሙሉ እየተነጋገረበት ያለው ጉዳይ ነው እና እሱንም እንመለከተዋለን። በነገራችን ላይ ሌላው የኢጋድ ስብሰባ አለ፣ የአፍሪካ ህብረት የሚላቸው ነገሮች አሉ። ሁሉም ነገር ዞሮ ዞሮ ወደዚህ ጋር እየመጣ ነው ያለው እና አንዳንድ ጊዜ ማስተዋል ለሚፈልግ ሰው ማየት ለሚፈልግ ሰው ኢትዮጵያንም በደንብ እንድትመለከቱ ያደርጋችኋል እና በተለይ ኢንሳይድ ስቶሪ ላይ አልጀዚራ ይዞ የመጣው አንድ ኢትዮጵያ ልጅ አንድ ሌላ ሰውና አንድ ደግሞ የሶማሊያ ሚኒስትር የነበሩ ሰው ናቸውና ትችሏታላችሁ ግን ኢትዮጵያን ያላችሁ ትችሏታላችሁ ግን ከእናንተ እኮ 3 እጥፍ ምናምን በላይ ሚሊቴሪ ፓወር ያላት ከባድ ሀገር ነች። እንዳው ዝም ብሎ ስለ ጦርነት ማውራት ይጠቅማችኋል ሲባል የሰጡ ምላሽ አለና ሙሉን እንኳን እኔ ፍንጩን እንትን እነግራችኋለሁኝ፣ ሊንኩን አያይዝላችኋለሁኝ እዛ ላይ ነው የምታገኙት። ግን በጣም ትልቅ ነገር ነው ማለት መደመጥ አለበት። ዛሬ ይሄንን የምንከታተለውን ፕሮግራም ማዳመጥ በጣም ያስፈልጋል ብዬ አምናለሁ። እኔ ለራሴ በጣም ትልቅ ላይ ሰጥቶኛል። ምክንያቱም በእኛ በኩል ብቻ የሆነ ፍላጎቶች አሉት። ይሄ ግርግሩ በጣም ብዙ ነገር ምናምን ስለሚል እንዲህ ነገር እንዴት ነው ሶማሊላንዶች ውስጥ እንዴት ነው የሚያዩት? እንደው በአጋጣሚ ደግሞ ፈጣሪ የተመሰገነ ይሁን እኔ ሶማሊላንድ ውስጥ ወዳጆች አሉ በአንዱ በሌላ መልኩ እና በየቀኑ የምናወራው እና እንነጋገራለን ምናምን ላለና መረጃው አለ። እንደው ከሌላው በተሻለ ያለውን ማስተላለፍ አውቃለሁ። እዛ አንድ ክንፍም እንዳለ አውቃለሁ። የሚፍጨረጨር እንደዛ የሚል የውጭን ማይል ይታወቃል። ግን ተጨባጭ እውነታ ኢትዮጵያ እየሄደችበት ያለውና ሶማሊላንዶች እየሄዱ ያሉበት መንገድ ነውና ይሄን መረጃ ነው ይዤላችሁ የምመጣው። እሱን እንከታተላለን። ግን ቆይ እስኪ እንትኑ አላሳያችሁ ያልኩትን ባሳያችሁ በጣም ወደ ጦርነት ሊሄዱ ነው ወይ በሚል የቀረበውን ባሳያችሁ ጥሩ ነው ብዬ ነው የማስበው። እስኪ ተመልከቱት። ይሄ የአልጀዚራ ነው። አሁን ከደቂቃዎች በፊት የነበረ መረጃ ነው። ሶማሊያ ኢትዮጵያ ኮንትሮቨርሻል ዲል ነው የሚለው። ይሄ አወዛጋቢ፣ አከራካሪ፣ አነጋጋሪ ዲል ምንም ኮንትሮቨርሻል ነገር የለውም እውነት ለመናገር እና ኩድ ኢትዮጵያ ኤንድ ሶማሊያ ጎ ቱ ዋር ኢንሳይድ ስቶሪ በሚል የሚገርም ነው አይደለ? ቴንኬ ከአንድ ሰዓት በፊት እና ምንስ ያው አልጀዚራ ነው አዲስ ምንጭ አይደለም እና ከአንድ ሰዓት በፊት ቴንኬ ቢታይም ችግር የለውም እና እንደዛ ብለው ወደ ጦርነት ሊሄዱ ይችላሉ ምናምን በሚል ነውና ስለ ጦርነት እየተወራ ያለው። እኛ የኢትዮጵያ ልጆችስ እንዴት ነው የምንመለከተው የሚባለውን ነገር መስማት የለብንም ወይ የሚለው ይዤላችሁ ልመጣ ሞክሬያለሁ። የእናንተው ውቤ ከኢትዮጵያ እንግዲህ እንኳን አደረሳችሁ ብያለሁኝ። ቶሎ እንደው አንድ የተወሰኑ ወዳጆችን ሰላም እንድል ይፈቀድልኝና በተለይ አንደኛው ክፍል ረዘም ያለም ስለሆነ እያንዳንዱን ቃል በቃል እየተረጎምኩ ለመሄድ አልሞክርም። እንደዛ ተገኝማለም ጠቅለል ያሉ ሀሳቦችን ነው ማጋራችሁ። የአልጀዚራንም እንዲሁም ደግሞ ሲቢኤ ላይ የተደረገው ቃለ ምልልስ በጣም ወሳኝ ባህርጌሳ ማለት በሶማሊላንድ በጣም የተከበሩ ሰው ማለት ነው። ፈጣሪ ከፈቀደ አንድ ቀን እንግዲህ እናያቸው ይሆናል ተስፋ እናደርጋለን። እሳቸው የሰጡት ነው የፖለቲካ ተንታኝ ናቸው። ፖለቲካል አናሊሲስ ነው የሰጡት በዚህ ጉዳይ ላይ እሳቸውን እንመለከታለን ማለት ነው። ቶሎ ሰላም እንድል ይፈቀድልኝ ብያለሁኝ። ተስፋዬ አዱኛ ሀይ ብያለሁ። ዘፍጥረት ዛሬ 2ኛ ሆነዋል። ትላንትና ደስ ብሎ የነበረ ዘፍጥረት የመጀመሪያው ገቢ ስለነበሩ ማለት ነው። ከሀብታሙ ቡልቶ ሰላም ብያለሁ። ኮኬት ሚዲያ፣ አህመድ ፈይሰል፣ ሳምሶን እንድሪያስ ቶሎ እንግዲህ ሁሉ ወርታችን የማነበው ስማችሁን ስለምወዳችሁ እንደ ቤተሰብ ስለማይ ነው እንጂ አንዳንድ ላይ ቆም ብዬ ቤት አለሙ ሰላም ነው ምናምን ብዬ ሌላውን ደግሞ እንደዚህ ብዬ ሳልፍ እንደው በሌላ ይታያል ብዬ አላስብም። ያው ቤተሰብ ስለሆንን ነው። ቲፕሲ ጆይ ሀይ ብያለሁ። ማሩ ጣባ ሀይ ብያለሁ። አሸናፊ ተሾመ እንዲሁ የከበረ ሰላምታዬን አቀርባለሁ። ህብረት ሰላም ብያለሁ። አንዋር ናስር ሰላም እላለሁኝ። ሳምሶን እንድሪያስ በጣም ከልብ አመሰግናለሁ። እንኳን አብሮ አደረሰን እላለሁኝ። ታሪኩ ይርጋ ሰላምታዬ ድረስ። ታደለ ደሜ እንዲሁ ሉባባዬ ሰላም ብያለሁ። ሉባባ ሁሴን አንደኛው ሉባባ ጠፍታብኛለች እና የአፋልጉኝ ማስታወቂያ ከመለጠፉ በፊት እንግዲህ ብቅ በይላለሁኝ።
አቢሲኒያዬ እንኳን መጣሽልን ላለው አስቴር ሲሳይ እንዲሁ የከበረ ሰላምታዬን አቀርባለሁ። መርያም የከበረ ሰላምታዬ አቀርባለሁ። እንዲሁ ሃይሚዬ ድንግል ማርያም ልጅ ለጌት ቶክቻው ሰላም ብያለሁ። ሁላችሁንም በጣም ከልብ ነው የማመሰግነው። በጣም ከልቤ ነው የምወዳችሁ ማከብራችሁ። በሰላምታና ብቻ ጊዜ እንዳስቱ ብዬ ነው። ስለ ፕሮግራሙ ነው እንግዲህ ቀደም ሲል መግቢያ ሳደርግ የነበረው። እንግዲህ ልክ አሁን እንደዚህ ሱብሲ እንደምለው በዚህ በማስተር ስፔስ ላይ ሰላም ሳስል ያው ሰላም እንዳልኩ ይቆጠርልኝ ለማለት ነው። ላይ ሮሮ ልክ እንደዚህ ሰላም እያልኩኝ እቀጥላለሁ ማለት ነው። እንግዲህ በተለይ ሰሞኑ እንግዲህ ጉባኤዎች እየተካሄዱ ነው ያሉት። የአፍሪካ ህብረት የሚያላቸው ነገሮች ታውቃላችሁ። በዚህ ከኢትዮጵያና ሶማሊላንድ ያደረጉትን ነገር አንዳንድ ጊዜ ማስተዋልም ያስፈልጋል። ፈረንሳዮቹ ሲመጡ፣ እንግሊዞቹ ሲመጡ፣ አሜሪካኖቹ ሲመጡ፣ ቱርኮቹ ሲመጡ፣ ዩናይትድ አረብ ኤሚሬት፣ ራሻ ማንም ምንም አይናገርም። ኢትዮጵያ ግን ስትሄድ የተፈጠረውን ትርምስምስ ምናምን ማየት ጥሩ ነው እና አንዳንድ ጊዜ ልክ ፈርዖኖቹ ግብጾቹ በረሃብና በውሃ ጥም ከምንሞት በጦርነት እንሞታለን እያሉ እንደሚሉት አባይን ብናጣ ኢትዮጵያ ማንንም በረሃብ በጥም መግደል አትፈልግም። እንደዛ እንደሚሉት ሁሉ ኢትዮጵያ ደግሞ ከዛ የበለጠ ክብርና ሞራልም እውነትም እና ጀግንነትም ያላት ሀገር ነች እና አንዳንዴ በዚህ ደረጃም እንደው ዝቅ ተደርጎ መታየት በጣም ነው የሚያሳዝነው። ሁሉም ያደረገውን ነገር ነው ኢትዮጵያ ያደረገችው። ምናልባት ዘግይታ በጣም በሚገርመው ሁኔታ እነዚህ የሀርጌሳ የፖለቲካ ተንታኝ የሚሉትን እንሰማለን። ምን ኢትዮጵያ እኮ ሞከረ፣ ኤርትራም ጅቡቲም ሱዳንም ወደ ግጭት ከመግባቷ በፊት ያደረገችውን ነገር ነው ያደረገችው፣ ምን ይገርማቸዋል የሚል አይነት ምላሽ ነው የሰጡት እና ትልቅ ነገር ነው። እኔ ከምናገረው ሌሎች ከሚናገሩትም በላይ በጣም ትልቅ ማሳያ ነው እና እሱን አብረን እንመለከታለን ወዳጆች። ከዛ በፊት ግን ምናልባት በአፍሪካ ቀንድ የአሜሪካ ልዩ ልዑክ እኔ እኮ አንዳንድ ጊዜ በጣም ብዙ ጊዜ ስማቸውን የምንጠራቸው ሰዎች ስማቸው ይጠፋኛል እና ስማቸው ከጠፋኝ ችግር አለ ማለት ነው። የአፍሪካ ቀንድ ልዩ ልዑክ ያሉት ነገር አለ። ጭንቀታቸው ኢትዮጵያ ከሶማሊያ የምትወጣ ከሆነ ከዚህ ጋር በተያያዘ አንደኛ ኢትዮጵያን ጨምሮ እነ ጅቡቲና ሌሎቹ በዚህ በምስራቅ አፍሪካ ላይ ያሉ ሀገራት ናቸው ሶማሊያን ያቆሙ። በተለይ ደግሞ ኢትዮጵያ ቅመም ነች። ኢትዮጵያ እርሾ። ኢትዮጵያ ከሌለች የሶማሊያ ጉዳይ በጣም ከባድ ነው የሚሆነው። ነገር ግን አኩርፈን እንዳው ዝም ብለን አፍንጫችን ነፍተን የምንወጣበት ነገር አይደለም። እንደዛማ አናደርገውም። እስከ መጨረሻ ድረስ እዛ ነው የምንቆየው። ማለት እኔ በተለይ ወታደራዊ ታሾች የሚሉትን ነገር ማዳመጥ ምንም ማለት ነው። ለምን እንወጣለን? እና ለምሳሌ የኮሪያ ዘመቻ ሲባል እኮ የምንሄደው እነሱን ለመጥቀምና እነሱን ለማገዝ ብቻ አይደለም። በዓለም ላይ ነው ያለነው። የዓለም ሰላም መጠበቅ የኢትዮጵያ ሰላም መጠበቅ ነው። ዩክሬን ላይ ያለ ችግር አንዳንድ ሰዎች በጣም የሩቅ የሩሲያና የዩክሬን ጉዳይ ያደርጉታል። ነገር ግን የዘይቱና የስንዴ ጉዳይ ሲመጣ እንደዛ ነው። የጋዛና የጋዛ ለምን ነው የጋዛ ሳይሆን የፓለስታይን የፍልስጤምና የእስራኤል ግጭት እነሱ የሐማስ የሚሉት የፍልስጤማውያን ህፃናት እየጨረሱ ያሉበት መንገድ ምንም ይሁን ምን ፖለቲካው፣ ነገር ግን በአንድ ወይ በሌላ መልኩ ብቻ ሳይሆን በቀጥታ ሁሉንም የዓለም ክፍል ይነካዋል። የነዳጅን ጉዳይ ምናምን የመሳሰሉትን በተለይ ከ1973 በኋላ ይሄው ተመሳሳይ ነገር ነው። በነገራችን ላይ ከነዳጅ ጭማሪ ጋር በተያያዘና የዓለምን የኢኮኖሚ ሁኔታ ከፍና ዝቅ ያደረገው ነገር ያለበት ነው። ይመለከተናል ማለት ነው። የሌላው እንኳን እኛ እኮ ኢትዮጵያ ነን እና ከዛ አኳያ ኧረ ሰውየውን ስሙን ጻፉልኝና ሲላምጣው ለማንኛውም አንዳንድ ጊዜ እኮ ችግር ነው እና የሚያሳስባቸው እሱ ነው ለማለት ነው። ኢትዮጵያ ከሶማሊያ ከወጣች የሚከሰተው ይሄ ቫኪዩም ክፍተቱ በጣም ኢትዮጵያ ከወጣች ምንም የትኛውም አሜሪካ ትምጣ ማንም ሀገር ይምጣ ሊተካ አይችልም የኢትዮጵያን ቦታ በነገራችን ላይ። ለዛ ነው የሚያስጨንቃቸው። የተናገሩ ነገር ሌሎቹም ያሉት አለ፣ ኢጋድም ያለው ነገር አለ። ግድ የለም እሱም በራሱ በቅንፍ ይዘነዋል። የእሳቸው እስኪ እናዳምጠው። Troubling indications that Al-Shabaab is using the MOU to generate new recruits. It is vital. ማይክል አመር ለማለት ነው።
ሐመር ብሎ መዶሻ ብሎ መያዝ ይቻላልና እሳቸው ናቸው እንግዲህ በጣም ጥሩ እንትን አላቸው። ኤኒዌይ ያው እሳቸውን በቅንፍ ነው እንደ ኢትዮጵያውያን የምንመለከታቸው። ኢትዮጵያ በነገራችን ላይ የጡት አባት ስለሌላት ሌሎቹ እንዳላቸው የሆነ ነገር ሲከሰት በነገራችን ላይ የኬንያ፣ የሶማሊያ፣ የወዘተ ይሄ በቅኝ የተገዙት ሲከራከሩላቸው በኮመን ዌልዝ ወዘተ በመሳሰለው ይታያል። ኢትዮጵያ እንደዛ አይደለም የምትታየው። ኢትዮጵያ ያሏት ልጆቿ ናቸው። ልጆቿ ደግሞ በደንብ ማስተባበር ያስፈልጋል። አንደርስታንድ የሚያደርጉ ልጆቿ የሚረዱት እንዳሉ ሁሉ ደግሞ እንዲሁ በግራም በቀኝም ሶማሊያ ስርም የሚንከባለሉ አሉ፣ ግብጽ ስር አሉ። በጣሊያን ስር በጣም በስፋት የምናውቃቸው ባንዳዎች ነበሩ። ባንዳዎቹ ቀላል አይደለም፣ አሉታዊ ጫናቸው ብዙ ችግር ፈጥረዋል። እና ማይክል ሐመር የሚያሳስባቸው ያ ነው ለማለት ነው እንጂ ብዙም የኢትዮጵያ ጉዳይ ለዓለም እያስጨነቀ ያለው አሁን ስለ አንዴ በአልጀዚራ ሲኤንኤን ምንድነው እሱ ኢኮኖሚስት ቁጥራችሁ በሙሉ ሚዲያዎች ማለት ነው እንደሚሰሙትን የምናውቃቸው ነው እንጂ የምጠቅስላችሁ በሙሉ በኢትዮጵያ ጉዳይ ላይ እየዘገቡ ያለና ለኢትዮጵያ ብለው ሳይሆን እዚህ ጋር ያለው ነገር በጣም ትልቅ ከመሆኑ እቺ እንደመግቢያ ነው የምንጠቀማት። ሁለቱን ጉዳዮች ግን እንሄድባቸዋለን። For Ethiopia and Somalia to remain focused on this shared security priority. We urge both sides to avoid precipitous actions, including related to existing Ethiopian force deployments in Somalia, that could create opportunities for Al-Shabaab to expand its reach within Somalia and into Ethiopia. በጣም እንግዲህ መሰረታዊ ነገር ይሄ ነው። አልሸባብ እንግዲህ የተንቀሳቀሰ ነው። የሆነ ሰዓት ላይ ወደ ኢትዮጵያም ለመግባት ተሞክሮ በጣም የሚገርም አይነት ማለት ነው። ያው ሀሳቦች ናቸው። መረበሽ ነው፣ ማደበላለቅ ነው። ቀጣናውን ተፈልጎ የነበረው ትክክለኛው ምላሽ አግኝቶ እንደተመለሰ ታውቃላችሁ። በተለይ በሶማሌ ክልል አካባቢ ላይ የተሞከረው ሙከራ እሱ እንግዲህ ብዙ ነገሮች አሉት። ብቻውን አልነበረም። አልሸባብም በወቅቱ ሲመጣ የኛኑ ባንዳዎች ይዞን የመጣ አሁን ደግሞ በጣም በሚገርም ሁኔታ ሌሎች ብዙ ነገሮችም አሉት። እኔ አንድ ከኢትዮጵያ ማህፀን የወጣ ከኢትዮጵያ አፈሯን አየሯን የሚያክሰው እንዴት ከአልቃይዳ ከአልሸባብ ከየትኛውም ባዕድ ኃይል ጋር ተስማምቶ ሀገሩን ሊወጋ እንደሚመጣ በጣም ይገርመኛል። ሆዳሞቹ እዚህ አሜሪካ ምናምን አውሮፓ ምናምን ያሉት ዩቲዩብ ላይ የሚሰሩት እሱ ሆዳቸው አምላካቸው ሆኖ ነው፣ ግን ህይወቱን እስከ መስጠት ድረስ የሚሄዱ ደግሞ እንመለከታለንና ከዛ አኳያ እንግዲህ ማይክ ሐመር ቀደም ሲል የሚሉት ምስራቅ አፍሪካን በደንብ ነው የሚያውቁት። የኢትዮጵያ መውጣት የሚፈጥረውን ቫኪዩም ስለሚያውቁ ነው ያን ነገር እያነሱ ያሉትና ይሄ በእንዲህ እንዳለ የአልጀዚራ እንግዲህ ወደ በኋላ ላይ የገባችሁ ልጅ በድጋሚ እንደመስሎ አላሳያችሁና እስኪ ምንድነው የተባለው የሚለውንም ለማየት ስለሚያስችልን ሶማሊያ ኢትዮጵያ የሚል እንግዲህ አልጀዚራ ከጥቂት ከአንድ ሰዓት አሁን አንድ ሰዓት እያልን እንኳን ልንቆይ አንችልም። ከአንድ ሰዓት ከምናምን በፊት ነው ኢትዮጵያና ሶማሊያ ወደ ጦርነት ሊሄዱ ይችላሉ ወይ በሚል ሶስት ከተለያዩ ቦታዎች ያነጋገራቸው ሰዎች አሉ። አንዱ የኢትዮጵያ ልጅ ናቸው ከህዝብ ተወካዮች ምክር ቤት፣ አንድ ደግሞ የቀድሞ የሶማሊያ እንዲሁም ደግሞ ከካምፓላ አንድ ሌላ ሰው አነጋግረዋል። በጣም አጠር ያለውን ክፍል ነው ማቀርብላችሁ። አልጀዚራ ኢንሳይድ ስቶሪ ላይ ሙሉ ልታገኙ ትችላላችሁ። ማሳያውን ብቻ ትንሽ እናምጣውና ወደ ዋናው የዛሬ ጉዳያችን እንገባለን ማለት ነው። ግን ጉዳዩ ምን ያህል እየሄደ እንዳለ በተለይ በጣም የሚደንቀኝ ነገር እየዋለ እያደረ በሄደ ቁጥር በኢትዮጵያ በኩል የተሄደበትን አካሄድ አፕሪሺየት ሲያደርጉት እየተመለከትኩ ነው ያለሁት እና ዝም ብሎ ይድረስ አለመሆኑ ምናልባት በኋላ ላይ የሀርጌሳውን ዶክተርም ሀሳብ እንመለከተዋለን። ያደንቁታል። ዝም ብሎ ድንገት ጠዋት ተነስቶ ከሰዓት በኋላ እንደዚህ የተደረገ አለመሆኑን ባክግራውንድ የተሰራ ስራ መኖሩን ነው የምንመለከተው። እስኪ አልጀዚራ እንግዲህ ዝም ብሎ ሚዲያ ነው ብላችሁ እንደማታስቡ በጣም ተስፋ አደርጋለሁ እና ዝም ብሎ የአረቡ ዓለም ሚዲያም እንዳይመስላችሁ በዚህ አጋጣሚ ጉዳዩ በጣም ከዛም ያለፈ ነው። ግን እስኪ እንየው እውነታውን እናዳምጥ። Ethiopia is Kemal Hashi Mohamud, a member of the Ethiopian Parliament.
ከማል ሃሺም መሐመድ እሳቸው ናቸው። In Nairobi, Matt Bryden, a strategic advisor at Sahan Research, that's a political think tank covering the Horn of Africa. And in Kampala is Abdi Ayente, former Somali Minister of Planning, Investment and Economic. እሳቸው ደግሞ እንግዲህ ቀድሞ የሶማሊያ የፕላኒንግና ምናምን ሚኒስትር የነበሩ ናቸው። ሰሞኑ ምናልባት ተመልክታችሁ ከሆነ በጣም በተለያየ ሚዲያ ላይ እሳቸውም እየሰጡ ያሉት መግለጫዎች አሉ። ብዙ ትላንትና አቀረብኩላችሁ እንደ እሳቸውን ይመስለኛል ባልሳሳት ወይም ዘልያቸው ሊሆን ይችላል። እና እሳቸው ነው እንግዲህ በጣም በተደጋጋሚ አንድ ካርድ ያላቸው እሳቸው ነው። ኢትዮጵያ እኮ ብዙ ካርዶች አላቸው። በተለይ የኢትዮጵያ ልጆች እኔ በእምነት ሙስሊም ክርስቲያን አይደለም እንጂ በጣም እየሰሩ ነው ያሉት በታላቁ የኢትዮጵያ ህዳሴ ግድብ ላይ በምን ላይ በሁሉም ነገር ላይ በጣም ትልቅ ስራ እየሰሩ ያሉ ኢትዮጵያ ልጆች አሉ። Development. He's also the co-founder of the Heritage Institute for Policy Studies think tank in Somalia. A very warm welcome to all of you. Mr. Mohammed, I'll start with you in Jijiga. Prime Minister Abiy Ahmed says that landlocked countries such as Ethiopia face insurmountable challenges. But why go to Somaliland to address that when it is sure to trigger a dispute? Bismillah. Well, thank you. So I think the Prime Minister's call was not specific to Somaliland only. It's obvious that this great nation needs direct access to the sea, and for this. ምናልባት እንግዲህ ለምን የሚል ጥያቄ ይነሳል። እንግዲህ አንዳንድ ወጣቶች ጋዜጠኞች የሚያነሳቸው ነገሮች አሉ። አንዳንዴ ደግሞ ፐርፐዝሊ የሚነሳ ጉዳይ ስላለ ነው። ኢትዮጵያ ሁሉም ቦታ ነው ሄደችው። በጣም ከሚገርመው ነገር ትንሽ ከፍ ማለት ያስፈልጋል አይደለ? ታች ያለው አለ። በየትኛውም ዓለም ላይ ያሉ በዚህ ሁኔታ ላይ የሚተነትኑ መካከል ላይ ያሉ አሉ፣ ከፍ ያሉ ደግሞ አሉ። ከፍ ያሉ ተመሳሳይ ነገር ነው የሚናገሩት። ማለት ያለው ነባራዊ ሁኔታ ይገመግሙታል። የሚቃወሙ እንኳን ቢሆን ኢትዮጵያን ከፍ ብሎ ነው የሚቃወሙት ማለት ባለባቸው ደረጃ ማለት። ይሄ የመንደር ምቀኛ አይነት አይደለም። የመንደር ምቀኛ በየትኛውም ዓለም የለም። በነገራችን ላይ ኢትዮጵያ ውስጥ ብቻ ነው ያለው። በየትኛውም ዓለም ላይ የለም። አሁን የኢትዮጵያን ጉዳይ በተመለከተ ከወደብ ጋር የተያዘ ከህልውና ጋር የተያዘ ከምን ጋር በተያዘ እየተፈጠረ ያለው ትርምስምስን ምንም በተመለከተ በጣም የሚገርም የራሱን ጎጆ የሚያቃጥል የበዛበት ሀገር ይሄ አተራማሽ ነው የሚባለው እንደዛ ነው። እና ከፍ ብለው ነው የሚያስቡት። ምን የሚሉት ምላሽ የሚሰጠውም ከዛ አኳያ ነው። እሳቸው ከማለሽም እንግዲህ አሁን ከጅጅጋ ነው በቀጥታ አስተያየታቸውን እየሰጡ ያሉት። ኢትዮጵያ እኮ ሄደችው ሶማሊላንድ ብቻ አይደለም። በኋላ ላይ ዜናቸው የምንመጣው የሶማሊላንዱ ምሁርም ያንን ነው የሚያነሱት። ኤርትራ ሄዳል፣ ጅቡቲም፣ ሱዳንም ምንም ሁሉም ቦታ ሄዳል። እንግዲህ ከአንዱ ጋር ደግሞ ስኬታማ ነገሮች እየተከናወኑ ነው። ይሄ የማይመለስ ነገር ነው። ወደኋላ የሚሆን ነገር አይደለም። ሞስት ፕሮባብሊ ከጥቂት ጊዜ በኋላ ደግሞ ሌላ ሰርፕራይዚንግ የሆነ ኒውስ አለ። በነገራችን ላይ ዛሬ ከሲዩሜ ጋር በነበረን ፕሮግራም አንዳንድ መረጃዎች ስለነበር ለመጠቆሙ ሌላ ቦታም አለ። ሌላ ፖርትም ሊኖር ነው። አሁን ምንም ማድረጋቸው ኢትዮጵያ ትልቅ ሀገር ነች እና እስኪ እንከታተለው። ሰፋ ያለውን ክፍል እያየን እንትኖቹ እናያቸዋለን አብረን። The Prime Minister or the government is leading had a call to all neighboring countries, officially also so diplomatic means, and luckily Somaliland was the first to respond. That's how it happened to approach Somaliland. Other than that, there wasn't a specific interest to Somaliland, and this is a very positive move and for mutual benefit, as it's already supported and promoted by the African Union to enforce and strengthen regional integration for both, economic and social interests, which benefits all parties. And speaking of Somaliland, like the other neighboring countries, we share not only borders, but we share also the same community who lives here and there, and this would be a great benefit for both people living in Ethiopia and in Somaliland. So that's it. But there wasn't a specific interest to Somaliland. But we are very thankful that Somaliland has become the first to understand this and also to respond positively. We also hope that other neighboring countries will also respond. So we are okay that we have also access to other places, to the ports and to the sea. So I would say it's only an opportunity open to all neighboring countries.
So it wasn't specific. And we don't see any reason of instigating any conflict or not. Is a very positive move. But of course, given አሁን ባጭሩ እንግዲህ ከሶማሊላንድ ጋር የምንጋራው የድንበር ጉዳይ ብቻ አይደለም፣ ተመሳሳይ ቋንቋ ተመሳሳይ ኮሚኒቲ ነው ያለን። ኢትዮጵያ የተለያየ ሙከራዎችን ስታደርግ ነው የቆየችው። ከሶማሊላንድ እንግዲህ በጎ ምላሽ ተገኝቷል። ለጊዜው የመጀመሪያው ነው እንግዲህ ተፈርስት ብለው ነው የሚያነሱት። በቀጣይነት ደግሞ ብዙ ሀገራት ምክንያቱም ኢትዮጵያ ላይ እኮ ሊረባረቡባት ነው የሚገባው እንጂ ዝም ብሎ ይሄ እንደው የሰፈር ምቀኛ አይነት ነገር እንዴት ይሆናል የሚባል ነገር አለ። ኢትዮጵያ 130 ሚሊዮን ህዝብ ያላት ሀገር ነች። በዙሪያ ያሉት ደግሞ 3 ሚሊዮን 2 ሚሊዮን 4 ሚሊዮን ምናምን ያላቸው ናቸው። መጠቀም ያለበት ይሄ በጣም ሂውጅ የሆነ ማርኬት ነውና ይሄ በጣም ከጠባብ አስተሳሰብ ከድኩም አስተሳሰብ አልፎ ሀገራት የሚጠቀሙበት ነገሮች መኖር መቻል አለባቸው። ኢንፋክት ያ ነገር ሲደረግም ደግሞ ኢትዮጵያ በጣም ታላቅና ፓወርፉል ሀገር ስለሆነች ምንም እንኳ በፊት ለፊት ሲታይ ድህነቱ ምናምኑ የሚታይ ቢሆንም ትልቅ ሀገር በመሆኑ ስጋቶች ካሉ ያ ደግሞ በህግና በህግ አግባብ ነው የሚሆነው። እንደዚህም ብሎ አቅም ስላላት እና አንዳንድ ወዳጆቻችን እንደሚሉት በቃ አላየንም እንላለን ምንለው አይነት ነገር አይደለም። ከዚያ አኳያ ይሄን ነው። ሶማሊላንድንም እናመሰግናለን ይህ በመደረጉ ምን በማለቱ የመጀመሪያዋ ነች ነው የሚሉት። እስኪ ቀጥሎ ያለውንም ጉዳይ እንመልከትና የሚሉትም የምታነሳላቸው ነገሮች አሉ። በተለይ ደግሞ እንግዲህ ሶማሊያ ኦልሞስት ጦርነት አውጃለች ምናምን ብላለችና ግን እንደው ትችሏታላችሁ ኢትዮጵያን ተብለዋልና እሱ ተመችቶኛል። that Somaliland is not recognized as a country by any other nation in the world. This is why the move has received a lot of condemnation from many different organizations. Mr. Ayente, what do you make of what you're hearing? Did Ethiopia come to, say, Somalia, which has the longest coast in Africa, the longest coastline, as one of the countries in the regions that could provide it with the access to ports that it so desperately needs? I think facts are very important here. Somalia, like all the other neighboring countries to Ethiopia, has been willing to engage with Ethiopia on a mutually beneficial trading arrangement, including the use of its ports. That has never been a problem. The second fact that's critical here is that Ethiopia actually made itself a landlocked country 30 years ago in 1993 when Eritrea gained independence. And the third extremely important fact and context to this debate is that Ethiopia's economy, in fact, grew exponentially bigger after it became a landlocked country. And that's also true for other landlocked countries in Africa, like Botswana. So the notion that you're impacted economically by lack of access to the sea has absolutely no grounds. Okay, let me bring in Matt Bryden in. Now, እንግዲህ እሳቸው ሚኒስትር ናቸው፣ ሶማሊያ ሚኒስትር ናቸው። እኔ በእውነት አይ ሬስፔክት አከብራለሁ። ምክንያቱም አንድ ሶማሊያዊ ሌላ ምንም ሊል አይችልም። ነገር ግን ሶስት ነገሮችን ያነሱት አንደኛው የሁለትዮሽ ግንኙነት ምናምን በተመለከተ ያነሱት ነው። ሁለተኛው እንግዲህ ለአንድ ሎክድ ወይንም ደግሞ ወደ ባልባ የተደረገችበት በጣም ህሊና ያለው ሰው የሆነ ሁላ ሊቆጨው የሚገባ ማለት ነው። ይሄ እንደው ዝም ብሎ እኮ የፕሮፓጋንዳ ቅስቀሳ ምናምን ነገር በጣም የሚያሳፍር የሚያሳዝን የሚያስገርም ነገር ነው። ኢትዮጵያ ባህር በሯን ያጣችበት መንገድ እንግዲህ የለም እኮ ሀገራት እኮ እንደው መገንጠል የሚባል ነገር ጤናማ አይደለም። ዓለም እየተሰባሰበ ነው ያለው። ተገነጠል የሚሉ ሀገሮች እጅ እንደመገንጠል ማለት ነው። እንደው እኮ እጅ ምን አለ ተብሎ ጣት እንትን አለ ተብሎ ተቆርጦ አይጣልም ሁላ ይባላል። እና እንደ ሀገር እንደዛ የቅርቦቹ እኮ እነዚህ ነጌታቸው ረዳ ነጌታቸው አስፋ የሚባሉትም እኮ ሀገር ትልቅ ሀገር ምናምን የሚል ቅዠት ውስጥ ገብተው ሁላ ነበር። እና ሁሉም መገንጠል መለየት መበተን ምናምን ነው የሚፈልገው። እንደዛ ያበደ ኃይል አለ። ትልቅ እንኳን ኤርትራም መታ ኢትዮጵያም አሁን ያሉት ሌሎችም ሆነው እንኳን እንደው የተንገዳገድን ነው የምንቀጥለው። አንድ ላይ ሆነን እንኳን ተግባብተን ተስማምተን በሰላም በኢኮኖሚ በምን እንኳን ሆነ ትንሽ ነገር ነው የሚኖረው። አሁን ባለንበት ሁኔታ እኮ ኮማ ውስጥ ነው ያለ ነው። ሆነን ለመናገር ኢትዮጵያ ትልቅ ሀገር ስለሆነች አንዱ አቅሟ ትልቅ ህዝብ አላት፣ ትልቅ የቆዳ ስፋት አላት፣ ተስፋዎች አሉ እና ደግሞ በጣም በኢትዮጵያ ታሪክ ውስጥ ትልቅ ጠንካራ መሪ አላት፣ ተወደደም ተጠላ ማለት ነው። ትልቅ መሪ አለ። ጠቅላይ ሚኒስትር አብይ ትልቅ መሪ ናቸው። ምንም ሆነ ምን ማለት ነው። ያ ነው ተስፋው ማለት ዝም ብሎ ከዚህ በፊት እንደነበረው
ምንድን ነው የሚባለው የግመል ማጠጫ ነው ምናምን የሚል ይሄ መለስ የነበረው አይነት ነገር አይደለም። ቁራጭ መሬት የሚለው አይደለም። ወይም ባለቤታቸው ጫት ነጋዴ አይደሉም ምናምን ነው። ስለ ሀገር የሚያስቡ ናቸው ምናምን። ይሄ በጣም ትልቅ ነገር ነው፣ ተወደደም ተጠላ ማለት ነው። ትልቅ እሴት ነው። በዚህ አጋጣሚ እነዚህ ነገሮች ናቸው አንዱ በጣም ትልቁ እሴትና ላንድ ሎክድ ተደርጋለች። ይሄንን ብዙ አቅም አሰጥቶናል። ይሄ የኢኮኖሚ ጉዳይ አይደለም፣ ኮንስትሬንድ ነው ምናምን በሚል ከትላንት በስቲያ ያነሳናቸው ነገሮች ሁሉ አሉ። የኢኮኖሚ የምናምን የፖለቲካል ምናምን በዓለም አቀፍ ደረጃ ተሰሚነቱ ዜሮ ነው የሚሆነው። እጅጉ ላይ ታሰረ ማለት ነው። በቃ ጅቡቲን እየተለማመጥን በየአመቱ 25 በመቶ እየጨመረች ምናምን እያለች ብዙ ነገር ነው ያለው። በነገራችን ላይ ለምሳሌ የዚህ የኮንቴነር የኪራይ ዋጋ የሚባል አለ፣ የቆይታ ጊዜ የሚባል አለ ምናምን እና ቅኝ ግዛት ስር ነው ያለን። ይሄ ሁላ ነገር በምን ሆነ? ሀቅ እያለን ብዙ ነገር እያለን በባንዳዎች የባንዳ ልጆች ምናምን በተለይ ካሰብ ግድ የለም። አሁን እኮ ነገ ጠዋት ተነስተን እስኪ የሚቀጥለው ሳምንት እናድርገው የሚባል ነገር አለም። ነገር ግን እውነታው ይሄ ነው። በግፍ ኢትዮጵያ ያጣችው ነገር ስላለ የራሷ የሆነ ሀቋም ማለት ነው። ሀቃችን አተን የምንኖር ህዝብ ነን። በነገራችን አሁን ይሄ ይቀልዳል እኮ። አሁን ይሄ ሶማሊያዊ ኢትዮጵያን ያውቃታል። የእሱን አባቱ እንዴት ምን እንደነበረ እስከ አዳማ እስከ ምናምን መተው ምናምን ብለው ዋጋውን አግኝቶ ተመልሷል ምናምን ብለዋል። ግን በቃ እንደዚህ ላንድ ዶክተሮች ምናምን ነው የሚለውና ይሄ በጣም የሚገርም ሶስተኛ ነጥብ ብለው ያነሱት እንግዲህ የኢኮኖሚ ጉዳይ ነው። የኢኮኖሚ ጉዳይ እውነት ነው። ኢኮኖሚያችን ይሄ 20 ኪሎ ሜትር የተባለው ምናምን ከባንክ አውጥተን ምናምን እንገዛዋለን ማለት አይደለም። ነገር ግን ሀገራት አሉ። ሩሲያ ነች፣ ቱርክ ነች፣ ዩናይትድ አረብ ኤሚሬት ነች፣ ማንም አያውቅም። ነገር ግን ከጎናችን ያሉ ሀገራት አሉ። ይሄ ሁላ የሲንጋፖር ኢኮኖሚ የሚያገነባው ነገር ከኢትዮጵያ ውስጥ እየተገነባ ነው ያለው። ከዚህ ከኢትዮጵያ ኢኮኖሚ የመነጨ ነው ይሄ ነገር። ይህንን መጠየቅ ያስፈልጋል። በነገራችን ላይ የኢትዮጵያ ኢኮኖሚ የሚያመነጨው ከግብር የሚሰበሰብ እያጭበረበረ ምናምን ያለ ሀቀኛው ምናምን ከዛ የመነጨ ነው። ይሄ ሁላ እንደው አቤ የሆነ ሳለ ያነሳው ነገር በጣም ይሄ ሁሉ ብርኬ ነው የሚመጣው የሚል አንድ ሰርቶ ተመጭቶኛል። በጣም ጥሩ ርዕስ ነው። አቤ ተወክቻው ተጠቅሞበት የነበር ይሄ ሁሉ ብርኬት እየመጣ ነው የሚል ነገር ማለት ነው። እና አሉ ሀገራት አሉ። አንድ ዩናይትድ አረብ ኤሚሬት እንደ ምንም መንኮሻኮሽ አያስፈልግም። ሌላኛው አሜሪካ ነች። በነገራችን ላይ ሌላኛው ራሽያ ነች። እነዚህ ራሽያና ምንድነው እሱ አሜሪካ ተቀናቃኝ አይደሉም እንደ ብለን ልናስብ ሊቀናቀኑ ይችላሉ። ከፈለጉ ክብሪንግ ሰርተን ቦክስ ሊደባደቡ ይችላሉ። ግን ኢትዮጵያ ነች። የራሳችን ኢንተረስት አለን። በየትኛውም ሀገር ጉዳይ ጣልቃ አይገባም። እንደችንም ቲፕ ለመስጠት ያክል ነው ለማለት ያክል ነው። የማታውቁት ነገር አይደለም። እነዚህ ሶስት ነገሮች ነው እነዚህ ሰው የሚያነሱ ማለት ነው። ቀጥሎ ያሉ ነገሮች ምንድን ናቸው? Nairobi, as I mentioned, there has been a lot of condemnation. Somalia said that this would amount to illegally occupying parts of the country. The Arab League has called it a violation of international law. Is it? Well, it's certainly a violation of international norms and standards. I mean, the unity and territorial integrity of states is something that the African Union, the United Nations, considered to be in principle sacrosanct. But that doesn't mean that there have not been new countries. In fact, many new countries have emerged since the end of the Cold War in 1980. በጣም ይሄ እንደው እንዳይዘለል በሚለው እንግዲህ የግብጽ ሊግ አንዳንዶች አረብ ሊግ የሚሉት ማለት ነው በግብጾች የሚመራው ይሄ የአልቃይዳን የፈለፈለ አይኤስአይኤስን የፈለፈለ ምናምን ያለ ቡድን ማለት ነው። አሁን አሳፋሪ መግለጫ ወጥቷል እውነት ለመናገር እና ህገወጥ ነው ምናምን ብለዋል። ምንድነው ነው የሚሏቸው። በጣም ሬስፔክት በቃ ያሉት ነገር ትክክል ነው። በአፍሪካ ዩኒየንም ይሁን በዩናይትድ ኔሽንም ይሁን ቴሪቶሪ ያላቸው ሀገራት ሶማሊያ የምትባል ሀገር አለች። የዩናይትድ ኔሽንም ሬስፔክት ያደርጋል ያከብራል እና የተከበረ መስመር ነው። ምንም ጥያቄ የለውም። ይሄኛም እናውቃለን ይሄን ነገር ስናደርግ እና ከዚያ አኳያ እንግዲህ የቴሪቶሪ ጉዳይ ምናምን እንደዚህ አይነት ነገሮች ላይ ምንም ነገር ግን ሶማሊላንድ እኮ አዲስ ሀገር አለች። ብዙ አዳዲስ ሀገራት አሉ እና ኢን ፕሪንሲፕል በመርህ ደረጃ እንደዛ ይታሰባል።
ወደ ፕራክቲካል ጉዳዮች ሲገባ የነ ፓለስታይን ጉዳይ የሌሎች ማአት ተቆጥሮ የማያልቁ ነገሮች ወደ በኋላ ላይ እንመጣበታለን። ይሄንን ነው የሚያነሱትና ኦኬ ግን የሶማሊላንድ ጉዳይ በዛ ደረጃ የሚታይ አይደለም። ኢን ፕሪንሲፕል የሚባሉ ነገሮች አሉ። ሁሉም አሁን እየተንጫጫ ያለ ባይዘው ለኢትዮጵያም ጥቆማ እየሰጧት ነው ያሉት። ሪኮግናይዝድ አይደለችም በቃ የሚል ነው። ግን እየኖረች ነው ያለች እንደ ሀገር በሙሉ ሚዲያዎች ትላንትና የሚያቀርብናቸው የኢኮኖሚስት ሁሉም የሚያነሱት ሪኮግናይዝድ የሆነች ሀገር አይደለችም የሚለውን ነገር ነው። ኢትዮጵያ ከጀመረችው አለቀ ነገር እና ሙሉ ለሙሉ ኢትዮጵያ አልሰጠችም ካለች እኮ አለቀ ኢትዮጵያ። በነገራችን ላይ ኬንያ ብትልና ኢትዮጵያ ብትል ደግሞ ይለያያል። ለምንድን ነው የሚለያየው የሚለው እናያለን። እውቅና ሰጥቻለሁ ብትልና ኬንያ ኢትዮጵያ አላቅም ብትል ይለያያል። ኢትዮጵያ ማለት አፍሪካ ነች። በነገራችን ኢትዮጵያ ከተሰጠች ይሄ ማን ነው እሱ የአፍሪካ ማን ነው የዓለም ወርልድ ሄልዝ ኦርጋናይዜሽንን የሚመራው አሁን ይሄ ግብረሰዶም ምናምን የሚያጫፍረው ሰውዬ ቴድሮስ ምናምን የሚባለው በኢትዮጵያ ኮታ ነው ሄደው። ሌላ ምንም የተለየ ነገር የለው። ኢትዮጵያ ትልቅ ሀገር ስለሆነች ሌላ ሀገር ቢሆን እንደዛ ይሆን። ኢትዮጵያ የሆነ ነገር አለች ማለት ሆነ አለቀ ሞተ ነገሩ። አፍሪካ ህብረትን ማን የፈጠረው? ጃንሆይ ናቸው እኮ ያለሳቸው ሊታሰብ አይችልም። የተባበሩት መንግስታት መስራች ወዘተ የሁሉ ነገር መነሻና መድረሻ ነች ኢትዮጵያ። ዝም ብሎ ይሄ ቀፈት ወዱ እንዳይጎልበት ዩቲዩብ ላይ የሚጮኸው ምናምን ግርግር ስለሚሉ ሰዎች ምናምን ስለሚከታተሉ ይሆናል። ምክንያቱም ስለምንሰማው በአፋን ኦሮሞ የሚናገሩትን ስለምንሰማ በአማርኛ ስለሚናገሩልን ምናምን፣ ነገር ግን በእነሱ ውስጥ ሆነው የሚናገሩ ሌሎቹ ናቸው ምንም እና ይሄንን ነው የሚሉት። 9 and 90. So the recognition of new states is also something fairly common. And although it's a difficult process, it's certainly a controversial one, Somaliland it has been de facto an autonomous polity since 1991, so 33 years, which is longer than it was united with Somalia. It was an independent state before it united with Somalia. And Somaliland as well has a stronger case for independence legally and politically speaking than countries like Eritrea and South Sudan that have been recognized by the African Union and the United Nations. So it's not completely beyond the pale that Somaliland could be seeking independence and recognition, but it doesn't have the consent of the metropole, of the parent country, as it were, Somalia and Mogadishu. And so for that reason, I think we're seeing a very high level of controversy and elevated tempers and rhetoric on all sides of this issue. Yeah, that's a very interesting point there. Let me put that to Mr. Mohamud. በነገራችን ላይ ምናልባት ብዙዎቻችሁ እንደው ለአንዳንድ ወዳጆቼ ነው እነዚህ እንደው በጣም ሶ ክሊርሊ የተነሱ ያሉ ሀሳቦች ናቸው። እንደ ሀሳቡን ለማስቀመጥ ያክል ሶማሊላንድ ከሶማሊያ ጋር ከኖረችበት ጊዜ ይልቅ ከኢንዲፔንደንት ሆነ አሁን ኦልሞስት 33 ዓመት መሰለኝ ያሉት እና ከ1991 ጀምሮ እየኖረች ያለች ምንም እኮ አሁን እኮ የነገር ስለተነሳ ነው እንጂ የራሷ ከረንሲ ያላት ማንም በዛ በኩል ውልፍት ብሎ ያቅም። እንደው ያ የቀድሞ ይሄኛው ጉዲል እንደነበረው የግመል ማጠጫ ወይም የፍየል ማጠጫ ነው እንትንም የነበረው እንደዛ ሆኖ ነው የቀጠለው ምንም ያለውና ብቸኛው እዚህ ጋር ያለው ጉዳይ የከሪኮግኒሽኑ ጋር የተያዘ ነው ባጭሩ ማለት ነው። ሌሎች የሚነሳሱ ነገሮች አሉ፣ ግን ዞሮ ማጠንጠኛ ይሄ ነው ቁልፉ ነገር ማለት ነው። ቁልፉ ነገር ይሄ ለዚህ ነው እኮ አንዳንድ ጊዜ አይ በቃ ከኛ እንሰጣቸዋለን። አሁን ወደ ሶማሊያ ብትሄድ ኢትዮጵያ ብድግ ብላ ማለት ማክሲማል አፕሮች ነው እየሄድን ያለን እና ብዙ ነገሮች እንትን ያሉ አሉ። ብትሄድ ዘኔክስት ዴይ ይፈርማል የሶማሊያው ፕሬዚዳንት በቃው ተጂ ምናምን 20 ኪሎ ሜትር አለ 200 ኪሎ ሜትር ሊል ሁሉ ይችላል። ግን እዚህ ጋር ደግሞ አንድ ሀገር አንድ ህዝብ የራሱን ሁሉና የመወሰን መብቱ የራሱ ነው። ምንም እኮ የሚያገናኛቸው ነገር የለም እኮ በነገራችን ላይ ራስን የማስተዳደር መብት ተፈጥሯዊ ነው። ለዛም ነው ውልፍት ማለት አልቻሉም እንጂ አሁን እንደሚሉት ይሄ በገንፎ ጉንጮ የለሰለሰው የሶማሊያ ፕሬዚዳንትና የኛዎቹ ባንዳዎች እንደሚያወሩት አይደለም። ቢሽል ኖሮ ኢትዮጵያን አይደለም ከኢትዮጵያ ጋር ጦርነት መግጠም አይደለም ሶማሊላንድን አስገብሮ ምናምን ብሎ አብሮ ማኖር ይችል ነበር አይደለም። ሞቃዲሾ ላይ በየቀኑ እየተተረማመሰ ነው ያለው ብዙ ነገሮች እና ይሄ ነው ወደ የተወሰኑ ስንትኖች አሉ። ወደ ዋናው ፕሮግራማችን ስለምንሄድ እስኪ ይሄን ቶሎ እንጨርስ። Is Ethiopia willing to, the wording isn't very clear,
but is Ethiopia willing to recognize Somaliland as a sovereign nation in return for access to this port? Let's face the fact. With or without access to the port, the demand to be independent by Somaliland has been a long-standing question. It has been almost now more than 3 decades since Somaliland has been leading itself by its own. And long before ago, during the colony, as soon as Somaliland was independent from colony, you know that it has been recognized by more than 30 countries. And after it joined the union, again, it just took its own choice of standing alone with see the stability within the whole Somalia. So now it's in the process of calling for independence. And I see that there's a lot of strong grounds for Ethiopia and for many other countries to recognize Somaliland. So Somaliland has a great opportunity of being recognized. Okay, and this goes on through the process. Okay, it's saying that Ethiopia would recognize Somaliland as an independent nation. Mr. Ayante, we've heard from... እንደው ባጭሩ አሁንም እንደው በዛው ዙሪያ እንደው በእርግጥ ኢትዮጵያ ፈቃደኛ ትሆን ይሆን እውቅናው ለመስጠት ነው? ምክንያቱም በአግሪመንት ወቅት የተባለው የሶማሌ ላንዱ ፕሬዚዳንት ያው ያሉት ነገር አለ፣ ኦፊሻሊ ገልጸውታል። በምላሹ እውቅና እንደሚያገኙ በኢትዮጵያ በኩል ደግሞ ያው ኢትዮጵያ ዲና ያላደረገችም እኔማ አላልኩም አልተባለም። ያ ደግሞ ኦፊሻሊ አብሯችሁ የሚስማማ አካል የሆነ ነገር ሲናገር ዝም ማለት ራሱን የቻለ መገለጫ ስላለው ነው ማለት ነውና ይሄን ነገር ነው የሚያነሱት። እሳቸው እንግዲህ የተወካዮች ምክር ቤት አባል ናቸው። በነገራችን ላይ የረጅም ጊዜ ጥያቄ ነው። በወቅቱ በነገራችን ላይ 30 አካባቢ ሀገራት ሪኮግናይዝ አድርገው ነበረ ነው የሚሉት እና ስትሮንግ እንትን አላት መሰረት አላት ከእውቅና ጋር በተያያዘ ማጠንጠኛ ነው። ምናልባት በነገራችን ላይ በአንዱ በሌላ መልኩ ለምሳሌ አሜሪካኖቹ ምን በል ሌሎቹም አይ ለሶማሊያ ዳልተው ሶማሊላንድ ከሶማሊያ ጋር ታላቋ ሶማሊያ ሲፈጠርና ምናምን ይሄ አሸባሪ የሚፈላበት ሀገር ይኖር ብለው አይሉ እውነት ለመናገር ማለት ነውና ይሄ አንዱ ትልቁ ነገር ነው ለማለት ነው። የእሳቸውን እንግዲህ እስኪ ምላሽ ደግሞ እንዴት ነው ብለው ወደዚህኛው ነው የምዞረው። የኢትዮጵያ ልጅ ደግሞ የመለሱት ነገር አይተናል። Various senior advisors to the Somali government saying that they are prepared to go to war over this issue. Can Somalia really afford a conflict with a country like Ethiopia that spends 3 times as much on its military? Well, በቃ ይሄ ነው ገብታችሁ ከዚህ በኋላ ያለው ነገር ተከታተሉ። እንግዲህ ቀድሞ የሶማሊያን ስለ ኢትዮጵያ እንደው ደጋግሞ ተናግረውታል። በሶማሊያ በኩል ወደጦርነት እንሄዳለን ምናምን መናገር በጣም ቀላል ነው፣ ምንም ችግር የለም። በነገራችን ላይ ምን ችግር አለ? እንደኔ አይነቱ ቀጭንም ታይሰንን አምጡልኝ ቦክስ እጋጠማለሁ ምናምን ሊል ይችላል፣ ችግር የለም። ፉከራ ችግር የለውም። ሲመጣ ግን እንዴት ሊሆን አይችልም። በጸሎት አታሸንፉትም እንደዚህ አይነት ነው። እንዳው ኢትዮጵያን የሚያክል ትልቅ ሀገር በሚሊቴሪ በምን ግን ቢያንስ 3 እጥፍ ምናምን ትበልጣቸዋለች፣ ግን ትችሏታላችሁ። አይ ዌል እንግዲህ የመጣችብን እሷ ነች ምናምን ብለው ነው የሚሉት። ሙሉ ክፍል ረጅም ስለሆነ ሙሉን አይደለም እያቀረቡላችሁ ያሉት። ኢንሳይድ ስቶሪ ላይ ከደቂቃዎች በፊት የነበረውን ነገር ይንገዳገዳል። እዚህ ጋር ኢትዮጵያ ነች እኮ ጠልቃ የገባችብን እኛ ራስ የተከላከልነው ምናምን ይላል። አንወት ስላላችሁ ምናምን ብላ ነው የምትጠይቃቸው። እስኪ እኔውና ወደ ቀጣይ ጉዳያችን እንሄዳለን። First of all, I think it's important to say here that, in fact, Ethiopia is the aggressor, not Somalia. Somalia is simply trying to defend its sovereignty, unity, and territorial integrity. አታጭበርብር እባክህ። አንችልም ነው መልሱ፣ አንችልም ነው። እኛ እኮ አይደለም የገባነው እኛ ራስ የተከላከልነው ምናምን ምንድነው ፎከራችሁ ነው። ግቡና ከአንድ ሰዓት በፊት የቀረበ የኢንሳይድ ግን ያው ይሄ ፕሮግራም ካለቀ በኋላ ነው መግባት የምትችሉት። እንዳትሄዱ ምናምን እንዳትሉ አብራችሁን ቆዩ። ግን ያ ነው የሚነሳው ነገር እና ሙሉ ስታዳምጡ ትረካላችሁ። ኢትዮጵያ እንዴት ዓለም ለኢትዮጵያ ያለውን ቦታ ትመለከታላችሁ ትላላችሁ። በተለይ ደግሞ የሶማሊያው ፕሬዚዳንትና እንግዲህ ብዙ ልጃገረዶች አሉ ሶማሌ ውስጥ
ዝም ብሎ ሽርጣቸው ለብሶ ምናምን ብሎ ገንፎ እየበሉ ምናምን በአጥሚት ምናምን ጉንጫቸው ወፍሮ ምናምን ብሎ በቲክቶክ ላይ ሲፎክሩ የሚውሉ አሉ። ፕሬዚዳንቱ ከዛ ያለፈ ነገር የለውም እውነት ለመናገር ማለት ነው። እና ትዝብት እኮ ነው። ብቸኛ ያለው ነገር እንግዲህ ሶማሊላንድ እውቅና ማግኘት ስላለባት እንጂ የኖረች እኮ ነው 33 ዓመት ምናምን ስንኖር ምንም ማድረግ አይችልም። እንኳን ምንም ማድረግ አይደለም መቆም አይችልም። በኢትዮጵያ ነው የቆመው እና እሱም ማስታወስ በጣም አስፈላጊ ነው። ሁሉም ደግሞ ጠላትም ወዳጅም ቢረዳው በጣም ጥሩ ነው ብዬ ነው የማስበው። መቼስ ምን ይደረግ። ይሄንን ካልኩ በኋላ በቀጥታ ቶሎ ይሄን ቀጥሎ ማቀርብላችሁ ክፍል ደግሞ በሶማሊላንድ ምክንያቱም በኢትዮጵያና በሶማሊላንድ መካከል ነው የመግባቢያ ስምምነቱ ሰነዱ የተፈረመው። ይሄ ሜሞራንደም ኦፍ አንደርስታንድ የመግባቢያ ሰነዱ በጣም ወሳኝ ነገር ነው። ግን ዋናው ነገር ዝም ብሎ ጃንዋሪ 1 ላይ መጥቶ እንደው ዝም ብሎ ለሚዲያ የተደረገ ነገር ሳይሆን ቀደም ሲል የተሰሩ ስራዎች መኖራቸውን የሚያሳዩ ነገሮች አሉ። ምሁራንም የሚሉት እንደዛ ነው። በኢትዮጵያ በኩል ያሉት እውነተኞች የኢትዮጵያ ልጆች ምን ሲሉ እንደቆዩ የምናውቀው ነገር ነው አይደለ? በተለያዩ ሚዲያዎች ከሞላ ጎደል ባሉ ሚዲያዎቻችን ይሄን ነገር ለመግለጽ እየተሞከረ ነው። ከክቡር ጠቅላይ ሚኒስትሩ ጀምሮ ያው ባንዳውን ተውት፣ የምን የለው ፍሬ ነው እሱ ብዙ እንትን የለውም። ግን ያው ዝም ብሎ ያሳዝናል፣ ይቆጫል። በነገራችን ላይ ለዛ ነው ስለሚቆጭም ነው አንድ ኢትዮጵያዊ እንደዛ ያስባል ብለንም ስለማናስብ ምናምን ስለሚቆጭም ጭምር ነው። ነገር ግን በዓለም አቀፍ ደረጃ ትንሽ ከፍ ብሎ ቀደም ሲል እንዳልኳችሁ ከታች ያለ ጭቃ ውስጥ ያለው አለ፣ መካከል ላይ ሆኖ እያዳመጠም እየመዘነ የሚሄዳለ፣ ከፍ ብሎ ደግሞ ነገሮችን የሚተነተናል። ጠላትም ሆኖ አልሲሲ ከፍ ብሎ ነው የሚናገረው። ኢትዮጵያን የሚጎዳ ነገር በዛ ልክ እኛም እንዘጋጃለን። ቀጥሎ ደግሞ ካልሲሲ ቀጥሎ ደግሞ እንደ ሶማሌዎቹና የመሳሰሉት አሉ። እታች ጭቃ ውስጥ ደግሞ ባንዳውና የትርምስምሱ ምናምን እነ ሶማሊያ ምናምን አሉና ከዛ አኳያ የሚሆን ነገር ነው። እስኪ አሁን የሶማሊላንዶችስ ምንድን ነው የሚያስቡት? ይህን ጉዳዩ የተመለከተ መረጃው በጣም ያስፈልገናል። ምሁራኑ እንዴት ነው የሚያዩት? እኛ እንደዚህ እያልን ያለ ነው። ብዙ አልሰማንም፣ ብዙ አልተከታተልንም እና በደንብ የሚተነትኑ አርጌሳ ላይ ያሉ ዶክተር ናቸው። ተጨባጩ ነገር ቁጭ ላይት ይሰጡናል። ምንድን ነው እየሆነ ያለውን ነገር የሚለውን ያሳያል። ረዘም ያለ ክፍል አቀርብላችሁና እኔ ደግሞ አጠር አድርጌ መልእክቱ ይሄ ነው የሚለውን ነገር ለማቅረብ ሞክራለሁ። ብዙ ጊዜ እንደምለው ለታናናሾቼ እንደው ብዙ ቋንቋውን ለማትከታተሉ ብዙዎቻችሁ ከሁላችንም በላይ ትረዱታላችሁ ቋንቋው። እንደውም አንዳንድ ቦታ ላይ ላሳስቱ ሁሉ ይችላሉ፣ ልታረሙ ትችላላችሁና እስኪ እሱን ለማዳመጥ እንሞክር። A few weeks ago, Somaliland and Ethiopia signed a memorandum of understanding that grants Ethiopia an access to the Red Sea, as well as the recognition of Somaliland. Is it the right decision for Somaliland to reach a naval peace agreement with Ethiopia? What are the risks of this MOU? ምንድነው ሪስኩና አሉታዊና አዎንታዊ ጎኑ ምንድነው? ይሄንን ነገር ሶማሊላንድ በማድረግ ትክክል ነች ወይ? Thank you for having me. It's our great pleasure to have you here. On 1st January 2024, the leaders of Somaliland and Ethiopia signed a memorandum of understanding in Addis Ababa. Both countries described it as a historic. First of all, I want to get your thoughts on this. As you know, at the beginning of this year, there was an official meeting that government of Somaliland got official invitation from the federal government of Ethiopia. Earlier, they have not declared any sort of very information period before their meeting. But after that, ያ ምናልባት ጃንዋሪ 1 ላይ ሰርፕራይዚንግ ነው ለሁላችን። ሆነስትሊ ማለት እኔ አላውቅም ከዛ በፊት እንደዛ አይነት አግሪመንት ይደረግ እንደነበረ ምናምን ፕሪ የሆነ እንትን አልነበረም፣ አይታወቅም። ከዛ በፊት የዛን ቀን ነው ይፋ የተደረገው ምናምን ያለው። እንደዚህ አይነት ነገር በጣም ክላሲፋይድ ይባላል። ክላሲፋይድ ማለት በጣም ጥቂት ሰዎች ምናልባት ጠቅላይ ሚኒስትሩ እና ምናልባት የብሔራዊ አማካሪያቸው ውጭ ጉዳይ ጥቂት ሰው በኢትዮጵያ በኩል 5 ሰው የሚያውቀው በዛ በኩል 5 ሰው የሚያውቀው ነው የሚሆነው እና እንደዛ ነው ለማለት ያክል ነው። ይሄን ሁላችንም ደግሞ አዲስ የሆነብን ለዛ ነው ያንን ነገር ነው የሚገልጹት። ከዛ በኋላ ያሉት ሰፊ ነገሮች ደግሞ ያነሱልናል። press conference that President Musa Bihi Abdi and the Prime Minister Abiy Ahmed made, that was the first time that the memorandum of understanding came into the international media.
as we heard from the first interview, that both sides, they were very, very committed to have that memorandum of understanding. By the way, we should have to understand in the beginning on this point, there is no still binding agreement. It's just an understanding. And when the binding agreement come, that will come the details with the approval of the both parliament of Somaliland and Ethiopia. It will be a long discussion that both governments will go back to their representatives. They will discuss in a details, and finally it will come into the final point that the both countries will sign a mutual agreement, and that will become a treaty. Before we reach that, there was 2 points came in the first glimpse of the media, and the first point was that President Musa Bihi Abdi, he claimed in that particular press briefing that Somaliland will guarantee to Ethiopia a water access to the Red Sea, and they are going to lease 20 kilometers in the Somaliland coastal area. እንደ በአጋጣሚ እንግዲህ ቀደም ብዬ ዘጋጀል ያው ዘጌት ስላልኩኝ ቶሎ እሷን እስካሁን ድረስ የተባለችውን ነገር ወንድሞች ቶሎ ላጋራችሁ ማለት ነው። ዶክተር አህመድ ሳኪር ይባላሉ። የፖለቲካ ተንታኝ ናቸው በሀርጌሳ ማለት ነው። አጠቃላይ አሁን ያነሳቸው ነገር ቶሎ ለማንሳት ያክል እንግዲህ ሁለቱም መሪዎች በወቅቱ ታሪካዊ ብለውታል የመግባቢያ ሰነዱን በሚል ነው የሚያነሱላቸው። ምንድነው እሱ የሆነ ነገር እንዴት ነው ምናምን የሚለው ቀደም ሲል ለማንሳት እንደሞከርኩት ከዛ በፊት የሚታወቅ ነገር የለም ነው። ጃንዋሪ 1 ላይ ነው ይፋ የተደረገው ምናምን የተባለው ነገር ግን ነው የሚሉት በንግግራቸው በዕለቱ በተደረገው ቁርጠኝነቱ ይታያል፣ ኮሚትመንቱ በጣም ይታያል ብለዋል። ነገር ግን ይሄም ሆኖ ባይንዲንግ አግሪመንት የሚባለው ወይንም ደግሞ አሳሪ ህግ ወይንም በመጨረሻ አሳሪ ህግ የሚባለው ምንድነው? እሱ እንደዚህ አይነት ነገሮች ሲደረጉ እንደምታውቁት የኢትዮጵያ ህዝብ ተወካዮች ምክር ቤት አለ፣ የሶማሊላንድም አለ። እነሱ ተነጋግረውበት ማጽደቅ አለባቸው አለ። በጣም ግልጽ ነገር ነው። እና ከዛ በኋላ ጸድቆ ምናምን ብሎ ያው የጋራ ይሄ ሙቹዋል ኢንተረስት የሚባለው ስለሆነ እንደዛ ምናምን ነው የሚለው። እሱ ገና ነው፣ እሱ መታወቅ አለበት የሚለው ለፓርላማ ይቀርባል የሚለው ከዛ ይፈራረማሉ ነው። ግን ሁለት ነጥቦች መነሳት አለባቸው የሚለው ጉድ ኢነፍ። በነገራችን ለዚህ ጋር የተነሳው ይህ እንግዲህ ያሏቸው ነገሮች ጋራንቲ አድርገዋል። ከዚህ የ20 ኪሎ ሜትሩን የባህር በርን በተመለከተ እንደዛ በሊዝ የሚሰጠውን ጉዳይ ምናምን ነው የሚያደርጉት። ሌላው ሪኮግናይዝ የመደረግ ደግሞ እውቅና የማግኘትን ነገርም የአግሪመንቱ አንድ አካል አድርገው ተናግረዋል። ምናልባት ቀደም ብዬ ከሆነም ችግር የለውም፣ ቀደም ብዬ የተዘጋጀውበት ክፍል ስለሆነ እንደሱ አላጋራችሁ ብዬ ነው። እና ኢትዮጵያ እነዚህ ነገሮች በሶማሊላንድ በኩል ማግኘት የሚፈለገው ነገር በጣም ግልጽ ነው። አንደኛ የሊዙ ጉዳይ ላይ 50 ዓመት ውል ሲደረግ የሰማናቸው ነገሮች አሉ። ኢትዮጵያ አየር መንገድን ጨምሮ የመሳሰሉ ነገሮች ይኖራሉ። የሊዝ ደግሞ ክፍያው ወዘተ ይኖራል። ኢኮኖሚካል የምንለው ነገር ነው። በጣም በዋነኛነት እነሱ ያተኮሩበት ብቸኛው ነገር ኦንሊ ቲንግ ባይሆንም ሪኮግናይዝ የመደረጉ ጉዳይ ነው እና ይሄንን ነገር አድርገን እናረጋለን የሚል ወደ ኢትዮጵያ ደግሞ ያው አክሰሱን እንሰጣለን የሚል ነው እና እንግዲህ ቀጥሎ የምንመለከታቸው በቀጣናው ኤርትራን፣ ሱዳንን፣ ጅቡቲን ወዘተ ለማነጋገር ሞከራች ኢትዮጵያ። በብቸኝነት የሶማሊላንድ ብቻ አይደለም የመጣችው ምናምን የሚሉት ምናልባት እሱን ክፍል ደግሞ እናዳምጠውና እንመለስበታለን። ወዳጅ He didn't specifically clarify which area it will be, and on that same time he at one point that Ethiopia in exchange they will recognize Somaliland as an independent state, and that will be the first nation in the world which going to recognize after 30 years of Somaliland is seeking for the independence. On the other hand, 30 years Ethiopia were seeking to reach a water access that they would manage by themselves. Either it's a mutual understanding between the Somaliland and Ethiopia, or
any other country in the region, because they were trying to reach Eritrea, they tried to reach Sudan, and on Sudan it was very close to make the deal before the collapse of the central government of Sudan and the civil war. በነገራችን ላይ ይሄንን እንደው ምናልባት ምን ያህል ኢንፎርሜሽን እንዳለን አላውቅም፣ በጣም ወደ አግሪመንት እየደረሱ ነበረ ከሱዳን ጋር። ኢትዮጵያ መቼስ ያው አንኳኩታለች ብዙ በር። ያሳዝናል። አንዳንድ ጊዜ ድካሞች መኖራቸውን እኒህ ሰዎች እየመሰከሩ ነው ያሉት። ከጅቡቲ ጋር ምን ያህል እንደሄዱ ይናገራሉ። እኒህ ምሁር እኒህ ሰው ኢትዮጵያ አይደሉም፣ ጉዳያቸው አይደለም። አርጌንሳ ዩኒቨርሲቲ ውስጥ የሚያስተምሩ ሰው ናቸው። ከኤርትራ ጋር ያለውን ነገር ያነሳሉ እና ከሱዳን ጋር ደግሞ የውስጥ ይሄ ግጭቷ ከመነሳት በፊት ኦልሞስት ጨርሰው ነበረ። የሆነ ቦታ ላይ መጠቀምን እየተጠቀምን ያለ ነው። የሱዳን ፖርቱን እንጠቀማለን፣ የጅቡቲን እንጠቀማለን፣ የሌላው እንጠቀማለን። ያ አይደለም፣ የኪራይ ጉዳይ አይደለም። ኢትዮጵያ ትልቅ ሀገር ነች፣ ያስፈልገናል እኛ የምንቆጣጠረው የምንከፍለውን ዋጋ ከፍለን የምንሰራበትና ጫፍ ደርሰው ነበር ነው የሚለውና ይሄን መረጃ ምን ያህል ወንድሞቼ እና እህቶቼ እንደምታውቁት አላውቅም። ይሄንን ነው የሚሉትና ታቺንግ አንዳንድ ጊዜ ድካሞችን በዜሮ ማጣፋትም ብዙ ትክክል አለም፣ ብዙ ይደከማል። ይሄ ወረዳና ክፍለ ከተማ ላይ ያለው ቁንጫ እንዳለ ሆኖ እንደ ሀገር ደግሞ የሚሰሩት ትልቅ ስራዎች አሉ። ይሄ ከታች ያለው ሁሉ ጊዜ ከታች እግር ከታች አይደል ያለው፣ እንደዛም የሚበጠብጡ ሰዎች አሉ። እነሱን መጣባቸዋል። በጣም እንደው እንትን የሚሉ ነገሮች አሉ። እንደ ሀገር ምን መጣባቸዋል ኖ እንላቸዋለን። ይሄ ታች ሆኖ የሚያተረማምሰውን ይሄ ሙሰኛ ምናምን ይሄ በየክፍለ ከተማው በየምኑ ቢሮ ስትገቡ የሚያኮርፋ። እንደ ሀገር ግን ብዙ ተሄዷል። ከሱዳን ጋራ፣ ከጅቡቲ ጋራ፣ ከምንትስ ጋራ እንደዚህ በጣም ብዙ ስራዎች አሉ ነው የሚሉት ነበሩ። and in Djibouti they were trying for a long time to get their own ports that they can maintain for their own security or their commercial issues, but anyway they didn't agree each other. Finally Somaliland was the last option that they had, as he have already explained in his first public appearance after the memorandum of understanding, Abiy Ahmed. And this is where you can see there is an issue, a pressing issue that's behind the memorandum of understanding that both countries is still yet to declare. So we will see, it will come out by the coming weeks. It will fall out that what was the pressing issues. But as per analysis of strategic location of the Somaliland and geopolitical tension in the Red Sea, that we can understand there are international interests which came into the Red Sea that forced both countries to have a memorandum of understanding in this particular period of time. Do you think it is the right decision? እንግዲህ መጨረሻ ላይ ካነሱት ለማምጣት ያህል ይሄ የመግባቢያ ሰነዱን በተመለከተ ይሄ ጫጫታ እንደምታዩት ማለት ነው አይደለ? ምንም አንዳንድ ጊዜ እኮ ብዙ ማብራሪያ አያስፈልገውም። ሁሉም ሚዲያዎች እና ደግሞ ተመሳሳይ ነው። እንትን ቢቱ ምቱ አንድ አይነት ነው፣ ድምፁ አንድ አይነት ነው፣ ሙዚቃው አንድ አይነት ነውና ከዛ አኳያ ዓለም አቀፉ ጫና ምን ሆነ ታያለን። ምናልባት የሱዳንንም ለመስማማት ደርሰው ነበር ነው ሲሉ የነበረው። ከጅቡቲ ጋርም their own ፖርት ኢትዮጵያ የራሳቸውን ፖርት ለማግኘት የራሳቸውን የጸጥታ ኃይል አስፍረው እዛ ጋር ልክ አሁን ናቫል ፎርስ አድርገን ኢኮኖሚካሊ ደግሞ ያለውንም ምክንያቱም ወታደራዊ ኃይል እዛ ጋር የምናስቀምጠው ምንም ሌላ ነገር ኖሮ አይደለም፣ መጠበቅ ያስፈልጋል እንደሚደረገው ሁሉ በእውነት በጣም ይገርማል። እና በጣም ለፍተዋል ምናምን የሚሉት ፋይናሊ ከሶማሊላንድ ጋር ተሳካ የሚል ይሄ መሳካቱ ትልቅ ነገር ነው። የዚህ ስኬት እና ይሄንን የምንይዝበት አግባብ ደግሞ ለቀጣዮቹ ነገሮች በጣም ወሳኝ። ከሶማሊላንድ ጋራ በረጅም ታሪካችን በጣም በሰላም ነው ይኖር ነው። ኢትዮጵያ በሰላም ነው የምንኖረው። በነገራችን ላይ አንድ ስንዝር የማንንም መክታ አታውቅም። ትንሽ ክፍተት ሲኖርብን ሱዳኖቹም ተንደርድረው ይገባሉ። ትንሽ ክፍተት አጋጠም ሲባል ኬንያዎቹም ቀላል እንዳይመስሏችሁ፣ ሶማሌዎቹም ቀላል እንዳይመስሏችሁ፣ ጅቡቲዎቹም እንዳቅማቸው አንድ ቀበሌ ናቸው ለኢትዮጵያ ማለት ነው። የኢትዮጵያ ግዛት እኮ ነበር አይደል ጅቡቲ ሆነ ለመናገር። እኛ እዚህ መንደር ውስጥ ግን ኢትዮጵያ ውስጥ ሆነን እዚህ መንደር ውስጥ ያለው ግርግር
ይሄ የኔ ርስት ነው፣ ይሄ ምን ቅብጥርስ ነው ምናምን እንባባላለን፣ ሰፈር ተከፋፍለን ምናምን ብለና የራሳችን ነገር አለ። ይሄ በጣም ስለገረመኝ ነው። እኔ ከጅቡቲም ከሱዳንም ከኤርትራም ከምንም ሲለፉ ሲጥሩ ምናምን ነበረ እንደ ኢትዮጵያ ማለት ነው። ይሄ እንደ መንግስት እንደ ፓርቲ ምናምን እሱ የሚገለጽበት ነው። ኢትዮጵያ ግን ስለፋ ስጥር ነበር ስለሚያስፈልጋት ማለት ነው። እንደዛ ብለው ነው የሚሉት። እስኪ ደግሞ የተወሰኑ ነገሮችን ደግሞ አይተን እንዴት ነው የሚታየው በሶማሊላንድ በኩል እንዴት ነው ይሄ ነገር ይሳካልን ይሆን ወይስ የሶማሊላንድ አሁን ትልቅ ምሁር ስለሆኑ በጣም እንግዲህ የሲቢኤ ሚዲያ ላይ ነው ወጥተው የነበረው በጣም ትልቅ ሚዲያ ነው። እዚህ ላይ የምንመለከተው ነገር አትሊስት ሙሉን እንኳን ሁሉንም ይወክላል ባይባል 70-80% ያሳየን 50% ካሳየን ትልቅ ነገር ነው። Decision for Somaliland to reach an full-paced agreement with Ethiopia currently. Currently, it's of Somaliland. It's in one way, it's a diplomatic win for Somaliland. The major interest of Somaliland, since its declaration of separation from Somalia as an independent state, the only thing that every government of Somaliland came was trying to reach was the recognition of Somaliland in international arena. And there was no one country gave even a promise to Somaliland that we are going to think about or we are going to discuss with you the formalization of our relationship into a diplomatic and recognition level. So this is a breakthrough for Somaliland is seeking international recognition. So it's very good point for the Somaliland government and generally for the Somaliland people. Okay, and can you provide more details on the advantages that Somaliland stands? Now, ወደ ቀጣዩ ጥያቄ ከመግባታችን በፊት ሶማሊላንድ ግን ያደረገችው ውሳኔ ትክክል ነው እንዳው ብለው ነው የሚያስቡ ነው የሚለውና በጣም የሚገርም አጭር እና ትክክለኛ መልስ ነው የሰጡት። እሳቸው አጠር አድርገው የመለሱት እኔ እንዳላረዝመው ያክል አንደኛ ዲፕሎማሲያዊ ድል ነው። አንድም ሀገር እንደምታውቁት በተለይ ከ1990ዎቹ በኋላ ከተቀላቀሉ በኋላ እውቅና የሰጠ ሀገር የለም። ይሄ ትልቅ ላይት ነው የሚሉት እና ብሬክስሩ አይደለም የሚሉት እንግዲህ በጣም ይሄ ትልቅ ነገር ነው። በቃ ምን እንበለው በአማርኛ ብሬክስሩ ልትሰጡ ይችላላችሁ። አንድ አይነተኛ ነገር ነው። በቃ ጥሰን የምንወጣበት የምናልፍ እና ትልቅ የተጨበጠ ነገር ነውና ይሄ በጣም መልካም ነገር ነው። ዲፕሎማቲካሊ አንድ ነገር ነውና ይታወቃል። በነገራችን ለዚህ እኮ ነው ኬንያ ሰታ ቢሆን ነው ብዙ የ3 ቀን ነበር የሚሆነው። አሁን ኢትዮጵያ ነች ያነሳችሁ ይቀጥላል። ዳር ደግሞ ይደርሳል እንጂ ዝም ብሎ ምናምን አይደለም። ዳር ይደርሳል። ሶማሊላንድም ሀገር ትሆናለች። ታሪክ ይመዘገባል በደማቁ ምንም ጥያቄ የለም። ብዙ ነገሮች እያየን እንዳለ ነው ሁላ ማለት ነው። ቀጥሎ አያይዞ የሚያነሳቸው ጥያቄዎች ደግሞ አሉ። To gain from this deal, starting with the recognition. Recognition of one state is the beginning of ምን ትርጉም አለው የሚል ነው እንግዲህ ሪኮግናይዝ ቢደረግስ እንደው ምን እንትን አለ የሚል ነው። ምን ይጠቅማል ምን ማለት ነው የሚል የሚመልሱትን መልስና የመሳሰሉትን ደግሞ አብረን ጠቅለል አድርገን እንመጣበት። Of your recognition of a multiple states. We don't want like the Somaliland to be like a Palestine. It have been recognized by a lot of nations, but they still didn't secure a recognition from a Security Council, and still Palestine is not a sovereign nation. That you can see that they are facing a lot of state problems or security issues from Israel. On the other hand, we don't want to remain unrecognized as a Somaliland. Somaliland wants, like Somaliland was seeking for the last 30 days. The benefits are starting from the understanding from the central of the African Union, where the Addis Ababa recognition will motivate a lot of African nations to follow the suit of Ethiopia to recognize Somaliland. That will be the first gate of an African recognition. If a few African countries follow the suit, there will be a lot of interesting nations from the Middle East to the European countries who are going to ready to recognize Somaliland as an independent state. And if we win one of the 5 major powers in the
Security Council to recognize Somaliland, that will be the first major recognition as a full state in Somaliland. On the other hand, they will get a benefit of encouraging that they will get a lot of encouragement to maximize their diplomatic efforts to reach a lot of countries, to make them understand that Somaliland is not a threat to any African country or even into the international society. They just want to get their own rights to enjoy what any other nation in the world have today as a recognized country. On the other hand, Somalia, they might face a lot of diplomatic pressure from the neighboring countries, that any country who want to recognize Somaliland will have that if they have a clash of interest like Kenya, that will be the first country or the next country after Ethiopia is going to recognize to Somaliland. ወይ እንግዲህ በጣም እንዳይረዝም ሁለት ነገሮች አሉ። ይሄ ሙሉ ምስል ያሳየናል ብዬ ስላሰብኩኝ ያልሰዓታችሁ ወስጄ እንደው ለማቅረብ እየሞከርኩ ያለሁት አንደኛ የእውቅና መስጠት የሚባለውን ጉዳይ በተመለከተ ፓለስታይንን ነው በምሳሌነት የሚያነሱት። ፓለስታይን በጣም የተለያዩ ሀገራት እውቅና ለመስጠት ሞክሯል እንደምታውቁት፣ በተለይ እንግዲህ የአረብ ሊግ ሀገራትና የመሳሰሉት ማለት ነው። ነገር ግን እስካሁን ድረስ ያለው ችግር ይታወቃል። እንደዛም መሆን አንፈልግም ነው የሚሉት። ነገር ግን ሁልጊዜ የራሱ ምክንያት ስላለው ነው ከእስራኤል ጋር በተያያዘ ምናምን ያለው ትርምስምሱ ስለሚታወቅ እና የመሳሰሉ ነገር ስለ ሌላው ግን ኢትዮጵያን በተመለከተ ፈርስት ጌት ነው ወይም የመጀመሪያው ነው ጌት ኪፐር ሆናለች ለማለት ሁሉ እንዳይመስል አስባለሁኝ። ኢትዮጵያ አለች ማለት አለች ነው። ቀጥሎ ምናልባት ወደ መጨረሻ ላይ ያነሱን ነገር ኬንያ ብትቀጥል ትችላለች። ሞስት ፕሮባብሊ ኢትዮጵያና ኬንያ መካከል በጣም ትልቅ ወዳጅነት አለ በነገራችን ላይ፣ እሱንም ለማንሳት ሞክሯል። ግን የመጀመሪያ ጥቂቶች ከተከተሉ ከዛ ቀጥሎ እንግዲህ የአውሮፓ ህብረት እና የመሳሰሉት ሀገራት ይኖራሉ። ቀጥሎ ዋናው ነገር አንድ በተባበሩት መንግስታት ውስጥ ሜምበር ኔሽን የሆነ ሀገር ለጄኔራል ሴክሬታሪ የሚያመለክትበት አግባብ ነው ያለው። የተወሰኑ ሀገራት ይከተላሉ። እነዚህ አምስቱ ምንድን ያላቸው 5 ሜጀር እነዚህ ቋሚ መቀመጫ ያላቸው ሴኩሪቲ ካውንስል ውስጥ ማለት ነው። ቋሚዎቹ አሜሪካ፣ ፈረንሳይ፣ ዩናይትድ ኪንግደም፣ ሩሲያ፣ ሞስት ፕሮባብሊ ቻይና እና ደግሞ 10 ይታወቃሉ በየ2 ዓመቱ እንትን የሚሉ ማለት። ይሄንን ነገር ማድረግ በጣም ወሳኝ ነገር ነው የሚሉት እና ቁልፉ ኢትዮጵያ ጋር እንዳለ ይታወቃል። እና ኢትዮጵያ ደግሞ አድርገዋለች፣ ጀምረዋለች። ልክ ለሶማሊላንድ ይህን ያህል የሚያስጨንቃትን ያህል እኛም ደግሞ እንደው ለጥቅማችን ብቻ ሳይሆን የባህር በር የማግኘት ጉዳይ ብቻ ሳይሆን ሁልጊዜ ብሔራዊ ጥቅም የሚባል ነገር አለ፣ ምንም ጥያቄ የለውም። ነገር ግን መብትም አላቸው። ሶማሊያ በምትባል መቼውንም ራሷን ችላ ማታቅ፣ በወረራ የምትታወቅ፣ በትርምስምስ የምትታወቅ እና በሌሎች ሀገር ኢትዮጵያን ጨምሮ በሌሎች ሀገራት የቆመች ሀገር ራሷን የቻለች እንደ ሶማሊላንድ አይነት ሀገርን አፍና ስትኖር ሞራላችንም አይፈቅድም። ምክንያቱም እኛ የኢትዮጵያ ልጆች ነው፣ እንደዛ ብለን ነው የምናስበው በነገራችን ላይ። እና ይሄንን ነገር ነው የሚያነሱ። ምንድነው እሱ ጥቅሙ እንደው እንትን ቢባል ስለሚል ለተነሳላቸው ጥያቄ የመለሱ መልስ ነው። እንደው ቀጥሎ ያሉትንም በጣም ወሳኝ ስለሆነ እንደው ረዘም ያለውን ክፍል እያየን ነው እስኪ። On the other hand, Somali government, they are feeling they want to have Somaliland as a hostage. You have to understand that point. They want to have Somaliland as a hostage country, that they don't want to give their rights, even if they remain as a union, and they don't. ይሄ በጣም የሚያስቆጭ ነው። ሶማሊላንድን እንደ ሆስቴጅ የማየት ሶማሊያ ልታይ የምትፈልገው በቃ መግባት አይችሉም። ሶማሊላንድ ምርጫ ታደርጋለች። የራሷ ከረንሲ ያላት፣ የራሷ ፓስፖርት አላት፣ የራሷ መከላከያ ያላት፣ የራሷ ምናምን አላት። ነገር ግን መያዣ ሆስቴጅ ሚዝ መያዣ ነው ማድረግ የሚፈልግ የሚል ማንም ሶማሊላንድ ውስጥ ያለ። ሶማሊላንድ በነገራችን ላይ የኤርትራን ህዝብ እጥፍ ማለት ነው በቁጥር እናስቀምጠው ከተባለ እና ደግሞ ጂኦፖለቲካው ደግሞ ከዛ ያለፈ በጣም ብዙ ነገር ነው የሚነግራቸው። Don't want to let them go to manage their affairs.
and to deal with the rest of the world. For the last 12 years, since 2012 to 2024, the negotiation between Somaliland and Somalia was continuously like coming and going. It was like there was no proper improvement that we can say that Somaliland and Somalia agreed even one point that have been implemented. So 12 years is a good time that you can give to someone to make an understanding if there is a goodwill, if there is a good intentions. But when you see the government, federal government of Somalia, they are manipulating to have Somalilands in hostage, not allowing them to have their own rights to deal with the rest of the world. Somaliland is not an enemy of anyone. They are not an enemy of Somalia, and they are not an enemy of Djibouti. They are not enemy of Yemen or Ethiopia. They have very good friendship relations with every country. And they are trying to just manage their home. They would just want to manage their own life. And that is where they are trying to reach for the last 10 years. And if they make this progressive diplomatic point, that is absolutely a good point for Somalia. Regarding recognition, although Ethiopia has not በነገራችን ላይ ያው ከኢትዮጵያ ጋር ብቻ ሳይሆን ከሶማሊያ ጋር ራሱ አንዳንድ ነገሮች ለማድረግ ይሞከር ነበር። እንግዲህ አግሪመንት ይኖራል። ጎረቤት ናቸው እኮ ምንም እንኳን እውቅና ባይኖራቸውም አንድ ሀገር ነን ብለው ሊያስቡ አይችሉም። እንደ ጉርብትና ነው የሚኖሩት። የተለያዩ ስምምነቶችን ግን ፈቃድ እነዛኞቹ እንደ ሆስቴጅ የማድረግ መያዣ የማድረግ ነው እንጂ በራሳቸው እንዲወስኑ ምናምን እንዲሉ ምናምን አያደርጉም። ሶማሊላንድ በጣም ጠንካራ ሀገር ነች። በነገራችን ላይ ከብዙ የአፍሪካ ሀገራት በዲሞክራሲያዊ ሁኔታ በተለያዩ ነገሮች እና ነገር ግን ያ እንዳይደረግ ያደርጋሉ እነዛኞቹ። ብዙ ደግሞ ትርምስምስ አለ በዛኛው በኩል የአረብ ሊግን ጨምሮ ግብጽ ሊግ ማለት ነው። አረብ ሊግ ማለት ያጫናው ስለነበሩ ነው። ሶማሊላንድ ግን ለማንም ጠላት አይደለችም የሚል እዚሁ ላይ ነው ጋዜጠኛው ቀጥሎ የሚጠይቃቸው። Implicitly committed to recognizing Somaliland, stating an in-depth assessment. But Somaliland officials say the recognition is part of the agreement. Are both parts aligned on this issue? When you see that, still that's what I was telling you. The memorandum of understanding which both parties have signed in front of the media have not yet been published, both from Somaliland side and from the Ethiopian side. We are commenting only what both officials have said. Let us start with the first press release that they have released together, President Bihi and Prime Minister Abiy Ahmed. Both, while he was sitting next to him, President Bihi said that it's part of the agreement that Ethiopia will recognize. And at the same time, he didn't deny it. And on contrary on that, he was clapping for that point of Somaliland president made in public. So if there is no rejection and if there is no contradiction, still we will consider that it's still part of that agreement officially. When the official document is... thank you. ይሄም እንደው ትልቁ ነገር ነው። ምናልባት በጃንዋሪ 1 ላይ በተደረገው ስምምነት ላይ ሙሴ ቢሂ ከእውቅና ጋር በተያያዘ ያለውን ነገር ገልጸዋል። እንደዛ ብለዋል፣ እንደዚህ ብለዋል። ነገር ግን በኢትዮጵያ በኩል ኦፊሻሊ ያን ነገር አላነሱም ነው እሳቸው ሲናገሩ። በሶማሊላንድ በኩል የዚህ 20 ኪሎ ሜትሩን የ50 ዓመቱን ጉዳይ እና ደግሞ ሪኮግናይዝ የመደረጉን ጉዳይ እውቅና የማግኘቱን ጉዳይ አንስተዋል። በኢትዮጵያ በኩል ግን ይሄ በተለይ እውቅና ጉዳይ አልተነሳም ነው የሚሉት። እና ምንድነው እኛ ሁላችንም አሁን እየሰጠን ያለነው አስተያየት ፐብሊሽ አልተደረገም አይደለ? ቀደም ሲል ለማሳት እንደሞከርነው ሁለቱም ወደ የፓርላማ ሄዶ ይሄ ሜሞራንደም ኦፍ አንደርስታንዲንግ ማለት የመግባቢያ ሰነዱ መግባቢያ ነው። የምናስበው ነገር እንደዚህ ነው። ይሄ ምን እንደሚባለው እንበለው በጣም ጥሩ ነው ብዬ አስባለሁ። ለጩኛችሁ ቀለበት ወንዶችም ሴቶች ሲያስሩ ምን ማለት ነው? ለመጋባት ያስባሉ ማለት ነው አይደለ? መጀመሪያ ቀለበት ስነ ስርዓት እንደሚባለው ጥሩ ምሳሌ ያመጣው ይመስለኛል። እንደዛ አይነት ነገር ነው ይሄ የሆነው ነገር። ስለዚህ ሁላችንም እየተናገርን ያለነው የዛን ቀን በሆነው ነገር ላይ ነው። ነገር ግን
የሶማሊላንዱ ፕሬዚዳንት ሲናገሩ ክቡር ጠቅላይ ሚኒስትር አብይ አህመድ ደግሞ ከጎናቸው ነበሩ፣ እያዳመጡ ነበር ያን ነገር ስለ ሪኮግኒሽኑ ስለምኑ ትክክል ያለው ነገር ተናግረው ቢሆን ኖሮ ይቃወማሉ አይደል? ስለዚህ ኖ ዲናያል አደረጉትም ነው አይደለም አላሉም። እንዲሁም ደግሞ ሪጀክሽን ሪጀክት ማለት አላሉም ማለት ነው። እንበልና ሐሳቡ ስለሆነ ይሄ ኢትዮጵያ ትልቅ ያው እንደምታውቁት ምንም ሌጂቲሜት የሆነች ሀገር ነች፣ ራሷ መንግስት ያላት ነች። በዩናይትድ ኔሽን ውስጥ እንግዲህ ብቻ እንደዛ እንኳን የምትባል አለች ኢትዮጵያ። ከዛም ያለፈች ሀገር ነች ሆነን ለመናገር እንደ አንዳንድ ሀገሮች እንደው እውቅና ያላት ምናምን ብለን ማሳነስም የለብን። ኢትዮጵያ ከዛም ያለፈች ሀገር ነች። ሶማሊላንድ ደግሞ እውቅና ልንሰጣት እየሞከር ነው፣ ይሰጣታል ምናምን ይላል፣ ምንም ጥያቄ የለውም። ከዚያ አኳያ ዝም ብለው ነው ያሉት። በሌላ አባባል ጠቅላይ ሚኒስትሩ ኢትዮጵያ ስለተቀበለችው ነው ዝም ያለችው በወቅቱ እንጂ እንበልና በምናገኘው ፖርት ፋንታ ለ50 ባይዘው ሊዝ እኮ ነው የ50 ዓመት እኮ የውል ጉዳይ የኪራይ ጉዳይ ነው እና በተቃራኒው ቡራዩን እንሰጣቸዋለን ብለዋል ቢባል ጠቅላይ ሚኒስትሩ ዝም አይሉም። ኖ ይሄንማ ላደርግ አልችልም ብለው ነው የሚሉት። በአጭር ምሳሌ ማለት ነው። ነገር ግን የተነሱ ነገሮች በሙሉ ኢንክሉድድ የሆኑ ስለሆኑ ያንን ብለዋል ለማለት ያክል። ቡራዩን ያልኩት እንግዲህ አንዳንድ ጎረምሶች ደግሞ ሌላ ቦታ ብጠራ ደግሞ ሌላ ነገር እንዳይሉ ከማለት ነው። ቅርብ ያለች ከተማ ልጥራ ብዬ ነው፣ ሩቅ እንዳይል ብዬ ነው። እስኪ ቀጥሏትን እናያቸው። Release, we will see how the Ethiopian government and Somaliland government will analyze into their parliament, and their and debate will come out in detail. That's when we are going to see that how much cost that Somaliland should have to pay to get recognition, and how much Ethiopia is willing to go to get a boat, whether it's a lease agreement between Somaliland and Ethiopia, or whether it's a exchange of a shares that they have later on said that it's a part of a share that Somaliland is going to get from the successful airplane carrier of Ethiopian Airlines. But anyway, the actual decision will be made by the Parliament of Somaliland and by the Parliament of Ethiopia, and that will be like publicly shared documents. There will be a lot of debates inside both countries, and later on it will come into a proper agreement. Otherwise, it will remain just a memorandum of understanding, and it's the beginning of the official engagement between the both sides. And you can see that a lot of officials from Somaliland are visiting Addis Ababa. In contrary, we are expecting a lot of officials came from Addis Ababa to Hargeisa. So that is how they are making a ground reality for the actual agreement. Ethiopia has chosen Somaliland as its gateway to sea access, despite other countries, coastal countries in the region like Djibouti, Kenya, Sudan, and Eritrea. Why Somaliland? What factors influenced this decision? As we have explained in the beginning of our program, አብዛኞቹ ነገሮች አንደርስታንድ የምናደርጋቸው ናቸው ብዬ በማሰብ ነው። የተለያዩ ሀገራት አሉ በዙሪያው ላይ ምናምንና የሶማሊላንድ ጉዳይ እንዴት ኢንተረስት አደረገ የሚል ነው። ምናልባት እሳቸውም ዶክተር ማናቸው ዶክተር አህመድ ሳኪር ይባላሉ። የሀርጌሳ ዩኒቨርሲቲ እንግዲህ የፖለቲካ ተንታኝ ናቸው። እያነሱ ያሉት ነገር በጣም በቃ ይሄ ነው ሚዛናዊ የሆነ ማስተማሪያ ይሆናል። ባይዘው በጋዜጠኝነት ትምህርት ቤት ስኩል ኦፍ ጆርናሊዝም ይባላል። ለሚማሩ ተማሪዎች ጋዜጠኞች እንዴት እንደሚጠይቁ፣ እነዚህ ደግሞ ፖለቲከኞች እንዴት እንደሚመልሱ ያለውን ተጨባጭ ሁኔታ አሁን ኢትዮጵያ ይሁኑ ፈረንሳይ ብዙዎቹ ባይዘው እንደዛ ነው የተመለከትኩት። ቅድም ምናልባት አልጀዚራ ላይ ያየነው ጉዳይ አለ። ሁሉም ሚዲያዎች ላይ ሁሌ 3 ደረጃ ሰጥቻቸዋለሁ። ከፍ ያሉት እናንተ የማትፈልጉትን ነገር እንኳን ቢናገሩ ታከብሯቸዋላችሁ እና ያን ነው እያነሱ ያሉት። ግን ይሄ የጋራ ጥቅም ጉዳይ ነው። የሶማሊላንድ ምሁርና የኢትዮጵያ ምሁራን፣ የኢትዮጵያ ዜጎችና የሶማሊላንድ ዜጎች ሊያነሱ የሚችሉ ነገር ተመሳሳይ ነገር እዚህ ጋር የሚያጋጭን ነገር የለም። ሶማሊያ ሀገር ስር ሄደን የምንፈራፈርበት ምክንያት ምንም የለም። እኔ በእውነት ጸሎቱን ሊያስፈልጋቸዋል። የነገው እንደው የከተራ እንትን ላይ ቢጠመቁ አንዳንዶቹ
እንደው በጣም ጥሩ ነው ሶማሊያ እኮ እምቢ አለሽ ምናምን ብለው ኮንግራቹሌሽን ሲባባሉ ታያላችሁ በእንትን ላይ ምናምን ለዛ ሁላ መድኃኒቱን የሚሆን ነገር ነው እንዲህ ሙሪ የተናገሩ ያሉ ባይዘው that I have said that Ethiopia reached first Eritrea and that you have seen since Abiy Ahmed came he tried to resolve the long-term conflict between Ethiopia and Eritrea and because of that he won the Nobel Peace Prize. አይገርም ጠቅላይ ሚኒስትሩ መጀመሪያ በጣም የለፋው ምናምን ያለው ከኤርትራ ጋር በዛ ጋር ባለው ነው ችግሩን ለመፍታት ተሞከረ እንደዛ እኮ ነው አይደለ በጣም እኮ ከባድ ነገር ነበር የነበረው በጣም ከባድ ነው ኤርትራና ኢትዮጵያ እኮ ወንድማማች ህዝብ ነው ከማን በአለም ላይ ካለ ህዝብ ከየትኛውም አንድ ኤርትራ ለኔ ይሻለኝ ምንም ይሁን ሱዳንም ከየትኛውም እንደው ሁለት የሆኑ ያው ፖለቲካ መስመር ስላለ ነው የሐሳብ መስመር ስላለ ለዛ ነው የተሸለሙት እኮ ያን ነገር ስለፈቱ ነው ከወደብ ጋር በተያዘም ብዙ ልፋቶች ብዙ ድካሞች አሉ እኔ እውነት ለመናገር ኤኒዌይ ሌላ ትንታኔ ውስጥ አልገባም እንጂ ፕሬዝዳንት ኢሳያስ ጋርም እንደዚህ አይነት ችግር አለ ብዬ አላስብም ክፋቶች ግን አሉ ጫናዎች አሉ ብዙ እንትኖች ነገሮች አሉ ብዬ አምናለሁ ያንዳንድ ነገሮች እና እሳቸው የሚሉት ይሄን ነው ለዛ ነው እኮ የተሸለሙት ጠቅላይ ሚኒስትሩ ኖቤል ፒስ ፕራይዝ የሰላም ሎሬት የሆኑት ነው የሚሉት Unfortunately from the Eritrean side there was no progress after the agreement ከኔ ተሻለ ያቃሉ እሳቸው እንግዲህ እና ሲዩም ተሾመ የሚያቃል ከኔ ተሻለ ሆነ ለመናገር በዚህ ጉዳይ ላይ መረጃውም ይኖረዋል ቪአይፒ ነው ሲየው ነገራችን ላይና ከዛ በኋላ ግን በኤርትራ በኩል unfortunately progress አይደለም እዛ ጋር ተደነቃቀፈ ጉጣት ብሎ ያነሳቸው ነገሮች አሉ ጉጣቱ ማን ነው የሚለው ነው እገሌ ብዬ ማለት አልችልም ጉጣቶች አጋጥመዋል እዛ ጋር ነው ፕሮግረስ ማድረግ አልተቻለም እንጂ ኢትዮጵያ መጀመሪያ ልፋት ያደረገችው ጠቅላይ ሚኒስትሩ ይለፉት ሄደዋል እኮ ብዙ ተሄዷል ምናምን ተብሎ እዛ ኤርትራ ለማስተረክ ተሞክሯል እዚህ ደግሞ ሃይማኖት ጉዳይ ላይ ሲባል ተላፍቷል ጥሩ በተሰራው በሙሉ ጠቅላይ ሚኒስትሩ በነገራችን ላይ በጣም የሚያስቀው ነገር ሲኖዶሱን አስታርቀው ይወቀሱበታል በጣም እኮ ነው የሚገርም ሊያፈርሱ ይባላሉ ምናምንና ኤኒዌይ እሳቸው እኮ አባላቶች አሏቸው ምናምን እንደው እውነታው ግን ስለሚቆጭ ነው እውነታው መሬት ላይ ያለው እውነታ እና እንደ ወዳጆች የሚሉትና ሲሰሙ በጣም ይገርማል ነው የኤርትራ በኩል የተደረገው ነገር ያ ነው ለ20 አመት የተዘጋ መንገድ ሲከፈት ተቆልፎ የነበረ የሸተተ የገለማ ነገር ተከፋፍቶ ምናምን አየር ይግባበት ሰላም ይሁን ምናምን ተብሎ መቀጠል አልነበረብንም ወይ መንገድ እኮ ተጀምሮ ነበር 2 ቢሊዮን ብር አካባቢ ባጀት ተመድቦ አትሊስት የየብስ መንገድ እየተሰራ ምናምን ነበር ኢትዮጵያ የምትፈልገው ያንን ነው ከት 120-130 ሚሊዮን ህዝብ እየመራ ተኝተህ ልታድር አትችልም እንዴት ሆኖ ተኝቶ ሊያድሩ ይችላል ለምሳሌ ኢትዮጵያ ጠቅላይ ሚኒስትር እኮ ለሁለት ልጆቻቸው ለሶስት ልጆቻቸው ብር እያጠራቀሙ ነው 4 ኪሎ ያሉት ብሎ የሚያስብ ሰው ካለ የሚገርም ነገር ነው 120-130 ሚሊዮን ህዝብ ስትመራ መከራ ነው ብትሞት ነው የሚሻል እየታገልክ መሞት ነው ያለበት ያ ነው የሆነው እና እዛ ጋር ተደነቃቀፈ ከዛ ወደ ጅቡቲ ሄዱ ይላሉ ከዛ ወደ ሱዳን ሄዱ ይላሉ ጅቡቲ ጋር ችግር ተፈጠረ ይላሉ ሱዳን ጋር ይላሉ ይሄ ሰውዬ እንደዛ ነው የሚሉት የኢትዮጵያ እንትን አለ በነገራችን ላይ ኢትዮጵያ ውስጥ ያሉትን የመንግስት ኮሙኒኬሽን ሚኒስትር ዴታ የሚባሉ የሚቀርሰለ አንስቶ እነዚህን ከሶማሊላንድ አምጥቶ ቢያስቀምጣቸው በጣም ደስ ይለኛል የነዚህን ግማሽ አይናገሩም እነዛ የሆነ ወረቀት ተጽፎላቸው ሲንገዳገዱ ትመለከታላችሁ የትልቅ ሀገር ትልልቅ ልጆች ምን እንደሚሉ እንኳን አያውቁም የታምሽተው የቱለው መተው እንደሚያነቡልን ሁሉ አናውቅም ሉክ በአጋጣሚ በኢትዮጵያ ጉዳይ ስከታተል በኢትዮጵያና በሶማሊላንድ አግሪመንት ዙሪያ ላይ ስከታተል ያገኟቸው ሰው ናቸው ከዚህ በፊት አይቻቸው አላውቅም ምናምን አለ ስለሳቸው መረጃ ነው ያለኝ እንደዚህ አይነት ሰው አሉ ምናምን በሶማሊላንድ ውስጥ እኔ ወዳጆች አሉ በአጋጣሚ ማለት ነው ሶማሊኛ ተናጋሪ ወዳጆች ስለነበሩ ለአመታት እስር ቤት የነበሩ ብዙዎቹ እንትላለ ምናልባት አንድ ቀን እንትላቸዋለሁና ግን ሐቁን ነው የሚናገሩት ምናምን እነዚህ ሰው ወስዳችሁ ስዊድን ታስቀምጧቸው አሜሪካ ታስቀምጧቸው ዕውቀትን ነው የሚናገሩት ምናምን የኛዎቹ የኢትዮጵያ ልጆች ሆነው አትሊስት የኮሙኒኬሽን ደው ምንም የተለየ ጉዳይ ኖሮኝ አይደለም ስለ ኢትዮጵያ ነገር እንኳን መግለጫ ስጡ ሲባል ትክትም ይላችሁ ነገር የሚናገሩ የሚታከት በቃ ኮታችሁ ሁሉ ታወልቃላችሁ ምናምን ትላላችሁ ቁጭ ያረጋታል ለማለት ያክል ነው በዚህ አጋጣሚ እንደው ካልተናገርነው መቼ ይወጣል amazing they want to make a proper agreement and
to use, because it's very close to their industrial area of Ethiopia, they are first preferring the Eritrea. Unfortunately, that didn't happen, and the civil war of Ethiopia broke out, where Tigray region started civil war against the federal government of Ethiopia. That was the first setback of the Abiy Ahmed's ambition to reach a Red Sea through Eritrea. On the other hand, Djibouti is extremely costly for him. ምናልባት የፕራይም ሚኒስትር አብይ ቱሪች ሬድሲ ስሩ ኤሪትሪያ ትልቅ ነገር ነው አይደል? ለማድረግ ነው ተሞክሮ የነበረው እንደ ሀገር ነው። ጠቅላይ ሚኒስትሩ ልጆችን ይዞ በጀልባ ሊዝናናበት አይደለም ያኔ። ኤኒዌይ ሶሪ በጣም ከልቤ ስር ይቅርታ ጠይቃለሁ። እንደ ፐርሰናል እንትን ማስመሰል የለብኝም። ግን ይሄ ሁላ ነገር እንደ ሀገር ሲሰራ የነበረ ነገር እንደ ሀገር ያሉ ነገሮችን እንደ ሀገር መቆም በጋራ አሁን እነዚህ አሁን የውጭ ሰዎች ናቸው። በቃ እንደ ማለት እንደው የሆነ ካድሬ ኢትዮጵያዊ ቢሆን እኮ ይሄ ካድሬ ምናምን ነው የሚባሉት እንዲሰው አሁን ምንም አይመለከታቸው ከኢትዮጵያ ጋር። ነገር ግን ከኤርትራ ጋር በተያያዘ የነበረው ነገር 20 ዓመት ጉዳይ ፈተው የሚል ተሸልሞበትም በዛ በኩል ነበር የሚፈልጉት ቀይ ባህር ለማግኘት እንደ ሀገር የለፉት ምናምን ይላሉ። ቫልዩ ይሰጣሉ ምናምን ይላሉ። እና ይቆጫቸዋል ወይ ይቆጫችሁ ትቀጥላላችሁ ወይ እንደው ሚዲያ አካባቢ ብቶ ሁላ ነው የሚያስብላችሁ። ሀቅ ትመለከታላችሁ ማለት ነው። ሀቁን ደግሞ ከሌላ ትመለከታ የኢትዮጵያ ልጆች ይናገራሉ፣ ምንም ጥያቄ የለውም። ጥቂት የኢትዮጵያ ልጆች ናቸው። ምሁራኑ ምንም ጥቂት ናቸው። እና ባለስልጣናት የምክር ቤት አባላት ወጥተው ሲናገሩ ነው የምናየው ቴሌቪዥን ላይ ምንም ላይ እንደዛ ነው። anyway they are already hosting a lot of military bases beginning from France, China, America, and multiple other countries are having already military base in Djibouti. And despite of that heavy amount which they are giving to the Djibouti is not willing to give a very cheap. They are not offering a cheap rental space for Ethiopia, which is making it more economically not applicable to the economically not viable for them. So on that particular point of issue that you can see from Ethiopia, they have left it only two options. One is Sudan, and the other one is Somaliland. Let us go for the first one. They have very good approach to Sudan. There was a uprising in Sudan. The government of Omar Hassan al-Bashir have been collapsed. The civilian government came. Then there was a military coup again came. Then the civil war came. And all that particular period of time before the civil war started, Ethiopia was trying to reach out in Sudan. But finally they failed to get, because the country completely got destabilized. Now the only option remained for Ethiopia is Somaliland. And Somaliland and Ethiopia, they were having a long time relationship. It was not up to high level diplomatic relations, but still Ethiopia maintains their consulate in Hargeisa, while Somaliland have a mission office in Addis Ababa. That we know all that. And through that there was a negotiation was going on. እንግዲህ የነበሩትን ነገሮች ምናምን ማቋረጥ እንግዲህ በጣም ከልቤ ከርሳቴ ቃል በተለይ በደንብ የምትከታተሉ ወዳጆች ነው። ረዘም ሲል አንዳንድ እህቶችና አንዳንድ ወንድሞችን እንትን እንዳይሉ ነው። በሱዳን በኩል እኔ በዛ ደረጃ በደንብ ነው የሚከታተሉት እነዚህ ሰዎች። ትልቅ ፕሮግሬሲቭ የሆነ እንቅስቃሴዎች ነበሩ። ሱዳን ላይ አሁን የተነሳውን ትርምስምስ ስናይ አንዳንዴ የኛው ልጆች ማለት ነው ቲፒኤልኤፍ ያንን ነገር ሲያነሳና እዛው ያሁላ ነገር ሲፈጠር ሰሜን እዝ ላይ ነገር ሲል በጣም ያሳዝናል። መቼም ወራውናል 40 ኪሎ ሜትር ምናምን ሱዳን መታለች ምናምን ብላለች። ነገር ግን እንዲህም ሆኖ እንደ ሀገር ደግሞ የፖርት ጉዳዮች ንግግሮች ነበሩ። ኦልሞስት ጥሩ ሄደው ነበረ ነው በጣም እንግዲህ በጣም ትልቅ ነገር ከጅቡቲ ጋርም የነበረውን ነገር ያነሳሉ። እንደውም ከጅቡቲ ይልቅ ከሱዳን ጋር በጣም ትልቅ ነገር ተሄዷል የሚባለው። እንግዲህ ፈርዖኖቹ ደግሞ ሊከፋቸው ምናምን ሊላቸው ይችላል። ከዛ ጋር በተያያዘ ይሄ ሆኗል። የሱዳን ጉዳይ በጣም ያሳዝናል። ሱዳን እንደዚህ መሆን የለባትም።
ሱዳን ጠላት ሀገር ነች ብለን የምንደመድማትም አይደለችም። በተለይ የኢትዮጵያ ልጆች በ66 ከመንግስት ለውጥ ጋር በተያዘ ሲሰደዱ ምንም ሲሉ በሱዳን በኩል ነው እንደ ሀገራቸው ማድረገው ምን ያው ክፋቶች ቢኖሩ ቲፒኤልኤፍ እዛ ተፈልፍሎ አድጎ ምናምን ብሎ ይሄንን ለማት ቢያመጣብን ምንም ቢልም ይሄ ሁላ ነገር ትልቅ ነገር ተጀምሮና የመጨረሻው ኦፕሽን ሶማሊላንድ ሆነች ለጊዜው ማለት ነው። ሌላ ምናልባት ዛሬ ከሲኤ ጋርም ስናነሳ የነበረው ትንሽ ዕውቀት ምንድነው የሚባለው አደገኛ ነች እንደሚባለው ትንሽ መረጃ ደግሞ አደገኛ ነችና የሆነች ደግሞ ከዚህም በተለየ ሁኔታ ስናነሳት የነበረችው አለ ካርታውን አጠገብ ካላሳየችው ሞክራለሁኝ። ሌላም ደግሞ የተጀመሩ ነገሮች አሉ። ኢትዮጵያ በጣም 4-5 አቅጣጫ ነው የሚያስፈልጋት እና የወደብ ጉዳይ ስናነሳ አንዳንዶች በጣም የሚገርመው ነገር ለምሳሌ ከአሰብ ጋርም ሲነሳ ከምጽዋ ጋርም ሲነሳ በጣም የሚያስፈልጉ ነገሮች ናቸው። ከጅቡቲም ከሱዳንም ከወዘተ ጋር ሲነሳ ስለ ወደብ ስናነሳ እኮ ሰላም ነው የሚያስፈልገው በጉልበት በምን አይደለም። ምክንያቱም ንግድና ኢኮኖሚ ጉዳዮችም ሰላም ነው የሚፈልጉት። ኢትዮጵያ እንደዛ ነው እያለች ያለችው። እንኳን አይደለም ኢትዮጵያ አሜሪካኖች ያው እንግዲህ መርከቦቻቸው እየተመቱ ዩናይትድ ኪንግደም ወይም እንግዲህ እንግሊዞች ብለን እናሳጥረውና በዛ እንኳን ካየ ነው እነሱ እንኳን ከሁቲ አማጽያን በሚል በጣም ትንሽ ናቸው ተብሎ ከአሜሪካ አኳያ ከምን እንዴት አይቆጣጠሩ ምናምን ተብሎ የሚታሰቡ እንደዛ አይደለም። የሰፈር አንድ ጎረምሳ እንኳን ብዙ ነገር ሊያጠፋ ይችላል። አሜሪካ ኤምባሲን እኮ ሊጎዳ ይችላል። እስራኤል ኤምባሲ ሊጎዳ ይችላል። አንድ ዝም ብሎ ያበደ ሰው ዝም ብሎ በዛ ጋር በኪሱ ቦምብ ይዞ የሚያልፍ ሰው ምናምን እና አስቸጋሪ ነው ለማጥፋት የተነሳን ኃይል ምናምን እና እንደ ሀገራት ደግሞ ሲታይ በጣም ብዙ ነው። ይሄንን ሁላ ነገር አስቦ ሀገሪቱ ጋር ያለችው እንዴት ነው ላግዛት የሚገባው መቃወም ያለብኝ ደግሞ እንዴት ነው የሚባል በጋራ እንቆማለን። ይሄ አምባገነንነት ካለ አሉታዊ ነገሮች ካለ ለምን አንቆም አብረን? ምን ችግር አለ? ማንም አይፈልግም እኮ ትክክል ያሉ ነገሮች እኔን ብትጠይቁኝ ሌላውን ብትጠይቁት ጫላም ብትጠይቁት ማን ነው እሱ ደብረ ምናምን ብትጠይቁት ክፍሎም ብትጠይቁት ማን ብትጠይቅ ችግሮች ይኖራሉ። እነሱን በጋራ እንታገላለን። እንደ ሀገር ደግሞ አሉ ጉዳዮች ለድርድር አይቀርቡም እና ሌላ ሰው መጥቶ ይመሰክራል እዚህ ጋር ኢትዮጵያ እንዲህ ያደረገች ነው ሱዳን ላይ የለፋችው ልፋት ኤርትራ ላይ ያደረገችው ነገር ሶማሊላንድ ያደረገችው ምን ያድርጉ ከዚህ በላይ ሲል ዘግታችሁ ሁሉ ልተኙ ትችላላችሁ። በቃ ተሰምቷችሁ ማለት ነው። እንደዚህ አይነት ስሜት ነው የሚሰማችሁ ነው ለመናገር like track two diplomacy was going on for a long time, and later on it came with the incidents of the Red Sea. That increases the Red Sea instability. When early November started Houthis to attack ships in the Red Sea, that they want to block Israeli ships to cross that region. That gives an alert for the Western powers, and it seems that they are pushing this agreement between Somaliland and Ethiopia behind the doors, and it will come out very soon. So as I have explained in my other interviews that it's the only naval army which is ready to use against the Houthis, an Ethiopian Navy army, but they don't have any space to fight for that. And I think this is the main reason that behind the Ethiopian and Somaliland agreement. Some argue that leasing 20 kilometers of sea is substantial. In your evaluation, do you believe it is fair for Somaliland to lease this extent of its coastline to Ethiopia? When you see that 20 kilometers, it's enough space that like any military base can use it, but depends how much cost that we are going to take from Ethiopia, because it's ያው ዞሮ እንግዲህ እዚህ 20 ኪሎ ሜትሯ ጉዳይ እንግዲህ እንደ ሁኔታው እኮ ነው እና እንዴት ነው ይሄ 20 ኪሎ ሜትር ብዙ ሊመስል ይችላል እኮ እውነት ነው 20 ኪሎ ሜትር አይደለም 20 ሜትርም እንደዛ ሊታሰብ ይችላል 200 ሜትርም እና ምን ያህል ነው እኛ እስከ ኢትዮጵያ የምናገኘው ምንድነው የምንፈልገው ነገር አይደለ ሁሉ ጊዜ እኮ የራሳችሁን ብቻ ሳይድ ካያችሁ በጣም አስቸጋሪ ነው። ዘአዘር ሳይድ
የኢትዮጵያ አየር መንገድ ጉዳይ ተነስተዋል። የኢትዮጵያ አየር መንገድ ሲባል 5% ሊሆን ይችላል የምንሰጣቸው ኢትዮጵያ አየር መንገድ ሲባል ምክንያቱም ትልቅ ማለት የኢትዮጵያ አየር መንገድ ማለት በትውልድ ቅብብል እዚህ የደረሰ ነው። ምን ያህል ነው? እንዴት ነው የሚሆነው? ምን ማለት ነው? የምንከፍለው የሊዝ ክፍያ እንዴት ነው? የእውቅና የሚባለው ጉዳይ አለ። እውቅና እንሰጣለን ብለን በመናገራችን ብቻ ተውት። ኢትዮጵያ አየር መንገድን ማካፈል ሌላ ነገር ይቅር፣ ሁሉም ነገር ይቅር። የ50 ዓመት ሊዝ ክፍያውም ይቅር። እውቅና ብቻ ነው የምንሰጣችሁ ለእናንተ፣ እናንተ ነው ለ50 ዓመት ሊዝ ስጡን ብለን መነጋገር እንችላለን በኔጎሺዬሽን። ያንን በማለታችን ንግግር ብቻ ሊመስል ይችላል አይደል? ዝም ብሎ ሲታሰብ፣ ነገር ግን የሚያስከፍለው ዋጋ አለ። እየከፈልን እኮ ነው አሁን ያለን። ሚዲያዎች በሙሉ በጣም ያስጨንቃቸው አሁን ያ ነው። አሁን እኮ 3 ጉዳዮች ናቸው ያሉት። አንደኛው የዩክሬን ሩሲያ ጉዳይ ነው። ሁለተኛው የጋዛና ለምንድነው የጋዛ የምንለው የፓለስታይንና የእስራኤል ጉዳይ ነው። አንዳንድ ጊዜ የፓለስታይንና የእስራኤልና የሐማስ ምናምን ተብሎ ይባላል። የሐማስና የእስራኤል ጉዳይ አይደለም። የእስራኤልም ሳይሆን የእስራኤል አመራርና ፓለስታይን ላይ እየደረሰ ያለ ጉዳይ ተብሎ ሊባል ነው የሚችለው። ብዙ ቆጭ ያለ እዛ አካባቢ ያለ። ሶስተኛ ጉዳይ የኢትዮጵያ ጉዳይ ነው አሁን እየመጣ ያለው። በጣም እያስጨነቀው ምናምን ያለ እየተተረማመሰ ሁቲዎቹ መርከቦቻቸውን እየመቱ ምናምን እያሉ ያሉት እና ሎክ በቅርብ መከታተል ያስፈልጋል። And on the other hand, what will be the content of the defense agreement between Somaliland and Ethiopia? Ethiopia is not the first country who's going to seek outside military base outside of their country. There are a lot of countries who have military bases outside of their country. You have mentioned it, the cost. Is Ethiopia economically capable of meeting the financial obligations that are expected? እንግዲህ ዶሮ ብታለም ጥሬዋን አይነት ይመስላልና የኮስቲንግ ነገር ምክንያቱም አንደኛ ነገር ኢትዮጵያ ብቻ አይደለችም ሚሊተሪ ቤዝ ያላት። አይገርምም? እንደውም ቅድም አንድ ዘገባ ላይ ይሄኛው ላይ ከሆነ አይ ዶንት ኖ ይሄኛው ላይ ቀጥሎ የነበረው ላይ በ1991 ነው ከኢትዮጵያ ሄደችው ብላ ሁላ ነው የምታነበው ጋዜጠኛው። አመጣላችኋለሁ ነገራችን ላይ ሴቭ አድርጌዋለሁ። ከሶማሊያ ለማለት ሁላ ማለት ነው። ሶማሊላንድን ከኢትዮጵያ እንኳን መለየት እንኳን እንትን አላለ። ሞስት ፕሮባብሊ አልጀዚራ ዘገባ ላይ ሴቭ አድርጌዋለሁ ስላለ ማለት ነው። አርመው ቆርጦ ላውጥ ይችላል። ምክንያቱም ከሶማሊያ ነው የነበረው እንትን ምናምን እስከዛ ድረስ የተሄደ ጉዳይ ነው እና አሁን ይሄኛው መጥቶ ምን ያህል እንደው ኢትዮጵያ መክፈል ትችላለች ምናምን ወደ ኮስት ጋር በተያያዘ ስላነሳ ነው so serious by the way expected to be associated with the lease. Unless there is a third party, Ethiopia currently has not a capability of economic to invest that. So the third party will come out very soon. That's where I said that there is an international intervention on this agreement. While we have discussed እኔ ይሄ መረጃ የለኝም ይሄ ትክክል ነው ብዬ ማር ለማስተላልፈው ግን እኒ ምሁር የሚሉት የፖለቲካ ተንታኝ ምንድነው እሱ ያታውቃል 20 ኪሎ ሜትር ዝም ብሎ ቦታውን ማየት አይደለም እኮ በሊዝ ምናምን ማለት አይደለም። ማልማት የሚባል ነገር አለ። በጣም ከባድ ነው። ፖርት ሲለማ ኔቪ ያለ ወታደራዊ ቤዝ አለ። በጣም ከባድ ነው ያለው። ሶስተኛ አካል አለ። ለዚህ ነው ኢንተርናሽናል ጉዳይ ነው ጉዳዩ ሰርድ ፓርቲ ያለበት ምለው እና ዝም ብሎ ነው እኔ ዝም ብሎ በደፈናው ምናምን ስናስበው ዩናይትድ አረብ ኤሚሬት ከጀርባ ሊኖር ይችላል። ምክንያቱም የፖለቲካል ፍላጎት ጉዳይ አለ። ኢኮኖሚካሊ በደንብ በቃ ሆነስት ይሆነ ልክ ስዊድኖቹ ምናምን ሲያደርጉ እንደነበረው አይነት ነገር አለ። ጠቅላይ ሚኒስትሩ ደግሞ በጣም ሲንቀሳቀሱ ይታያል። በዛው ያውቃሉ የቱ ጋር እውነተኛ ወዳጅም ያስፈልጋል። ለምሳሌ የአሜሪካኑ ድልድይ የሚባል አታውቁም ኢትዮጵያ ውስጥ አይደለ? አሜሪካኖች ምን ሲያደርጉ እንደኖሩ ሁላ በጣም ይገርማል። የሚያደርጉት ድጋፍ ምናምን ቀላል አይደለም። ሌላ ብዙ ነገርም አለ። ግን የሆነ አሻራው የሚታይ ነገር አናይም ከአሜሪካኖቹ አካባቢ። አሁን እዚህ ጋር ደግሞ በጣም ትልቅ ነገሮች አለ። ሶስተኛ አካል አለ ነው የሚሉት እኒህ ሰው። አለ ወይ የለም ወይ ማረጋገጥም አልችልም፣ መረጃውም የለኝም። ሆነስትሊ የምንገምታቸው ነገሮች አሉ። እሳቸው ደግሞ በጣም ሚዛናዊ ሆነው ሲናገሩ ስለቆዩ እና እንደ ሀገርም ደግሞ በጣም ከባድ በመሆኑ ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ 5 ቢሊዮን ዶላር መድበን ነው የምንሰራው ምንለው አይደለም። ምናልባት 20 ቢሊዮን ዶላር ሊያስፈልግ ይችላል። ለኛ ከባድ፣ ለሌሎቹ በትሪሊየንም ቢሆን በጣም ቀላል ነው የሚሆነው እና
ያንን ነው በዚህ አጋጣሚ ያነሱ። ይሄንንም ኪፕ ኢን ማይንድ ነው እኒህ ምሁር የሚያነሱ ነገር ጠቆም የሚያደርጉን ነገር አለ። ግን ቅር ብሏቸው ከፍቷቸው አይደለም፣ ይፈልጉታል። እሱንም ችግር የለው የሚፈልጉት ዓለም እንደዚህ ተሳስራ ነው የምትቀጥለው። The benefits, are there any potential risks that Somaliland should be cautious about? Exactly. There are Ethiopia and Somaliland, they were neighbors for the last 30 years. There was no conflict, a military conflict between Somaliland and Ethiopia. There was a lot of economic conflicts between the two countries came, but they always resolved it through a diplomatic channels. And we have seen that multiple times Somaliland have stopped the cart coming from Ethiopia, and Ethiopia sometimes they block the social intermingling between the both sides of Somaliland and Somali region in Ethiopia. And later on, they have a mutual understanding which make it their economic intermingle between the Ethiopia and Somaliland very easy. But yes, there are a concern of the security issue related to your neighboring country, which can switch their interests at any time and can put risk on your security. So Somaliland should have to think another strategy which they can counterpart with that, because there is no opportunity without risk. So you have to understand, high risk, high return. That is, everybody knows. There is nothing without risk. So Ethiopia will not be able to engage in negative activities or animosity activities against the Somaliland, even for the coming 15 years, because they should have to have animosity starts evolutionary way. It don't come like accidental, that today I'm going to attack one. ቴንክ ዩ። በነገራችን ላይ እንደው ሀሳቡ ምንድነው እሱ ሪስክ የለውም ወይ ነው። ሁልጊዜ የሚያጓጉ ነገሮች ይኖራሉ፣ የእውቅና ጉዳይ ይኖራል ምናምን ይላል፣ ሌሎች ነገሮችም ይኖራሉ፣ የ50 ዓመት ብሎች ምናምን ይኖራሉ። ነገር ግን ሪስክ የለም ወይ የሚለው ሁልጊዜ ሪስኮች ይኖራሉ ከሴኩሪቲ ጋር። ምክንያቱም ወታደራዊ ቤዝም እኮ ይኖረን ነው እዛ። እንዴት አይነት ውሎች ናቸው የሚኖሩት እዛ ጋር? በቃ አላየንም ብንልሳ ጀግናው ስዩም ተሾመ እንደሚለው አላየንም በቃ እናቅም እንበል ቢልሳ እንደ ስዩም አይነት መሪ በኋላ ብናመጣ እዛ ጋር እና ይሄ እንደዛ ይሆናል ብዬ አላስብ። ከዛ አኳያ እነዛ ነገሮች ያለ ሪስክ የሚሆን ነገር የለም፣ ሪስኮች አሉ። ነገር ግን በኢትዮጵያና በሁለቱ በሶማሊላንድ መካከል እስካሁን ያለው ነገሮች ይታወቃል። ሁለተኛ ስለ 50 ዓመት እያወራን ነው ያለነው አይደለ? የ50 ዓመት የሊዝ ጉዳይ እየተወራ ሶማሊላንድን በሆነ መንገድ ስለማጥቃት ምናምን አንልም። ምናልባት ፈጣሪ ተጨምሮ ለፌዴሬሽን በጋራ የምንኖርባቸው ይሄም ደግሞ የሆነ ባህር በር ከመመኘትና ምናምን ሳይሆን በጋራ የማድረግ ጉዳይ አለ። ተፈጥሯዊ ነው። ጀርመን ሀገር ሄደን ኢትዮጵያውያን ዜጎች የምንሆነው፣ አሜሪካ ሄደን ዜጋ የምንሆነው፣ አውሮፓ ሄደን ዜጋ የምንሆነው፣ አንዳንዶቹ መልሰው እዚህ ሀገር ጥይት እየገዙ ኢትዮጵያን የሚያጋድሉት ማለት ነው። ይህንም ዓለም ተጋግዛ ስለምትኖር በዓለም ላይ ያለው ኦክሲጅን ኢዝ ኦክሲጅን አይደለ? ካልኩሌሽን ዴፊኒሽኑ ወተር ኢዝ ወተር ኤች2ኦ ወዘተ የመሳሰሉ ነገር ዓለም እንደዛ ነች፣ ለኛ የተሰጠች ነች። ከዛ አኳያ መሆን ያለበት ነገር መሆን አለበት ከሚል ነው የሚያነሱትና እንደው ብዙ ያን ያህልም ማሰብ ያስፈልግና ስለ 50 ዓመት እየተወራ ነው የሚል ነው እንደው ሐሳቡን ስንጠቀልለው one country because they go against me. It's not happen like that. The neighboring countries conflict comes through time. So Somaliland and Ethiopia, they are proof their relationship was peaceful for a long time. Given the opposition from Somalia and international support for Somalia's sovereignty, how might diplomatic challenges impact the agreement between Somaliland and Ethiopia? Somalia, they have a legitimate right as long as Somaliland have not been recognized yet. So in international community is still considered as an autonomous region of Somalia. And that's where Somaliland is trying to get an independent recognition state that is not having any sort of political or diplomatic affairs with Somalia. So Somalia will always try to sustain their position of sovereignty, integrity, and unity of Somalia and Somaliland. That is a natural thing that every politician or every diplomat or even every scholar can expect from Somalia. The reality
አንደኛው ነገር ይሄ ነው። አሁን ለምሳሌ ሶማሊያ ዝም ብትል ሆነስትሊ ማለት ነው እኛ የራሳችን ጉዳይ ስለሆነ ነው የሚሰማን የኢትዮጵያ ልጆች ማለት ነው። ባንዳው ደስ ብሎታል ሶማሌዎቹ ያዙ ይልቀቁ በማለት ስለ ባንዳው እንኳን እንቶ ነገር ግን የሚጠበቅ ነገር ነው የሚሉት። ኤኒ ስኮላርስ እንደዛ ነው የሚያስቡ። ሶማሊያ መናገር መቻል ምናምን ማለት አለባት ኢንቴግሪቲ ጉዳይ ምናምን አለ እውቅና ያላት ሀገር ነች ምችኛዋ ወዘተ። በነገራችን ላይ ይሄ በጣም የተለየ አጀንዳ እንኳን ቢሆንም እዚህ ጋር እንዳስተያየት እያየሁ ነበርና ሰንበዲ ጠቅላይ ሚኒስትሩ ዛሬ ይቅርታ ጠይቁ ከአፍሪካ ዴቨሎፕመንት ባንክ ጋር በተያያዘ ምናምን ኢትዮጵያ በተከሰተ ነገር የባንኩ ሰራተኞች ያጋጠማቸው ነገር አለ። ባንኩ ተስተጓጉሎ ነበረ ስራው ኃላፊነት የሚሰማው እንኳን አይደለም የሀገር መሪ የአንድ ተቋም መሪ ይቅርታ ጠይቃል። የቦክስ አሰልጣኝ እኮ ይቅርታ ጠይቃል። ቦክሰኛው ማታ መልካም እንቅልፍ ሳያገኝ አድሮ ተወዳድሮ ቢሸነፍ እኔ መምከር ያለብኝ ብሎ የሚያለው የእግር ኳስ አሰልጣኞችን ታውቃላችሁ እነ ሞሪኒሆ ምናምን ወዘተ እንደዛ እንኳን ኳሱ ላይ ብዙ የለኝም ኃላፊነቱን ይወስዳሉ በነገራችን ላይ እና ይለቃሉ። በጣም ምርጥ የሚባሉ የዓለማችን አሰልጣኞች እና ከዛ አኳያ የሆነ ነገር ነው እና ደግሞ በጣም የሚጠበቅ ሬስፔክትድ ይቅርታም ጠይቆ ነው ያጣ ነው እና ጥሩ ነው የተደረገው። አፍሪካ ልማት ባንክ ጋር በተያያዘ ይቅርታውን ይጠይቃሉ። ምክንያቱም በስራቸው ያሉ ሰዎች ያደረጉት ነገር አለ። ከዚህ በፊት እኮ 2-3 ሄደንበታል በዚህ ጉዳይ ላይ። ያን ያደረገውን አካል ግን የሚጠይቅበት አግባብ መኖር መቻል አለበት። ይጠይቃል ባይዘው ይጠይቃል። እንደዛ ነው ያለው እውነታ እና ከዛ አኳያ ነው ጠቅላይ ሚኒስትሩ የሆነ ነገር ስላደረጉ ምናምን አይደለም። ይሄንን ማሰብም በጣም ተገቢ ነው ብዬ ነው የማስበው። ትክክለኛው ነገር እንደዛ ነው። into the fact on the ground. በነገራችን ላይ ይሄ ነው ሶማሊያ ወደ ጉዳይ ወደ ነጥቡ ስንመጣ ይሄ ትርኪ ምርኪ እኮ ነው እኛን እንትን የሚለን እኮ አንዳንድ ሀሳቦችን እናዳምጥና ትርኪ ምርኪውን ካዳመጣችሁ ተልባ ቢንጫጫ በአንድም ቆጫ ምንም ለሀገር አይጠቅም ለምን አይጠቅም አረፋ ምን አይነት አባባል አለ ከአንድ ኪሎ ምንድነው የሚባለው ከአንድ ኪሎ እንትንና ከአንድ ኩንታል ጥጥ የሚባለው ከአንድ ኪሎ ጥጥና ከአንድ ኪሎ ብረት ይባላል። አንድ ኪሎ ብረት እቺ ነው የምታክለው አንድ ኪሎ ጥጥ ደግሞ በኩንታል ሊሆን ይችላል። እንደዛ የሆነብን ተቸግረን ነውና ወደ እውነታው ስንመጣው ግን ሌላ ነው ነገሩ ነው የሚለው that Somalia is able to influence Somaliland to change their decisions. They have no influence at all. Somalia cannot have any influence with Hargeisa or the government of Somaliland to change their diplomatic course. And do the Somalia have an influence on Ethiopia, whether it's a military influence or whether even it's an economic influence? And I don't see any sort of influence that they have. Yes, they will put a lot of pressure through the Arab League. They will put a lot of pressure through African Union. They will put a lot of pressure through UN organizations. But Somalia should have to make sure that they have strong allies who can have influence on Ethiopia, and still there is none. There is no country which have direct influence in Ethiopia that Somalia have very good friendship or have an interest with them. The only country which can come to have the side of Somalia in terms of a military conflict currently it seems a Turkey, and I don't think Turkey. La ilaha amazing wow ይህን ስለሰማችሁ ራሱ በጣም ደስ ብሎኛል። እኔም እኮ አንዳንዴ መጨረሻ ላይ ነው የምሰማው ምንም ሀገር እንኳን ከሶማሊያ ጎን የለም ነው እውነት ለመናገር የቱርክም ደግሞ በራሱ ሁኔታ የሚታይ ነው የሚለው እውነት እኮ ነው። በሀገራችን ላይ እሳቸው ስላሉ አይደለም እውነታው እሱ በህግ ስለሆነ ማለት ነው። አፍሪካዊውን ቻርተር አለው ሶማሊያ ሄዳ ትጮሃለች እንደዚህ ነው ምናምን ፕሬሸሮች አሉ እንደዚህ እኮ ቴሪቶሪ አክብሪ ምናምን። ኢትዮጵያ ማለት ያለባት ምንድነው የስ አዎ አከብራለሁ ምናምን ነው ግን ትቀጥላለች ሰራዊቷን እያሰለጠነች ምናምን እያለች አሉ የተባሉ እንትሮች አሉ ወታደራዊ ማሰልጠኛዎች አሉ የካናይዱ አየር ኃይሉ ምኑ መሳሪያዎቿን መግዛት ድሮኖቿን መግዛት ምናምን ማለት እንደ ሀገር ለማለት ነው። ከዛ ደግሞ ታዳምጣለች እና ደግሞ አረብ ሊግ የሚባል አለ ይሄ
የምድር የሚባለው የምስብስብ ምክንያቱም ፍልስጤማውያን ህፃናት እየታረዱ እያለቁ ምንም የማይል ያህያ ባል ከጅባ ያስጥል። ደግሞ አረብ ሊግ ምን ሀገር ነው እንዴ? ምን ግብጾቹ ምንድን ናቸው? ሶማሊያ ይሄ በሙቅ ጉንጩ የለሰለሰ ፕሬዚዳንትና ልጃገረዶቹን ይዞ ቲክቶክ ላይ ከማውራት ያለፈ ምን ቁም ነገር አላቸው? እውነት ለመናገር ማለት ነው። ይሄ እኮ እውነት እኮ ነው። ይሄንን ይዘው ነው እኛ ዩቲዩበሮችና ምናምን ሀገር እያዘለ ምናምን የሚሉት። ዓለም የሚያውቀው ነገር ነው። እና ግድ የለም ከሶማሊያ ጎን ማን ሊቆም ይችላል? አሜሪካን ከሶማሊያ ጎን ቆማ ያላት ቁርሾ ይታወቃል ምናምን። በነገራችን ላይ ዩናይትድ እንግሊዝ አባራለች በእንግሊዝ የኤርትራን አምባሳደር ማለት ነው። በጣም የሚነግረን ነገር አለ። እኔ ብዙ ልሄድበት እንደዚህ አይነት እንኳን ነገር ብዙ ለአዲስ ምንጭ ተከታታዮችም ብዙ አይጠቅም። እንደዚህ አይነት ትርኪ ምርኪ ላይ ብዙ እንትን አንደለም። እኛ ተቀባይነት እንዲኖራቸው ነው የምንፈልገው እዛ አካባቢ ያለው ምንም እንኳ አድሚኒስትሬሽኑ እንደው ፌል ያደረገ ቢሆንም ብዙ እንትን አይደለምና ይሄ ነው እውነታው እሱ ነው ለማለት ነው። ማንም የለም እኮ ህግ ስለሆነ ግን ኤዩ ቻርተር ስላለው ዩናይትድ ኔሽን ጋር ሄዳ ብታመለክትም ሶማሊያ ምክንያቱም ከህግ አጓይ ምክንያቱም እዚህ ጋር ሪኮግናይዝ ስላልሆነች ሶማሊላንድ የሚባል ነገር አለ ለማቅረብ ምናምን ለማለት ይመቻል። ይሄ ስለሆነ ነው። ሌሎችም ደግሞ ኢጋድ ላይም ብትሄዳው ነው ኢጋድ ላይ እንደ ሀገር ቴሪተሪ ምናምን የተለመዱ እንትኖች አሉ። ልክ የቲፒኤልኤፍ የሆኑ ቃላቶች አሉ 3-4 ቃላቶች ያወራ እንደነበረው ዓለም እንደዛ ነው የሚያወራ። በተረፈ ምን አሜሪካኖቹ መጥተው ራይት ኢዝ ሜት አይደለ ጉልበት ያለው እውነት አለው ጠንክረ መሄድ ነው እና ውፈር ተበገስ ነው ቀጥል ገስግስ ግፋ ነው። ወይንም ደግሞ ማናቸው ቭላዲሚር ፑቲን ናቸው ወደ ዩክሬን ሲሄዱ ምናምን ሁራ ያሉት ግዙም እንደዛ ነው የሚለው ሂድ ቀጥል ግፋ ማለት ነው። ሆራ አይደለ ሆረ ከገሊላ ወደ ዮርዳኖስ ሆረ ነውና ቀጥል ነው። በሀገር ጉዳይ ላይ ቀጥል ነው የምንለው። በነገራችን ላይ ትንሽ መደመዳል የሚቀለሰለስ ይቅለሰልሳል። ግን እንደ ሀገር የሀገር ልጆች በርቱ ነው የሚባለው። የመጨረሻውን አረፍተ ነገር ሰምተን እንለያያለን ወዳጆች። Is going to involve any sort of conflict outside of their country. In conclusion, what advice would you offer to the Somaliland government concerning the MOU? Somaliland government should have to have the trust of their people first, because first comes first. Somaliland government should have a clear communication through their public. They should not wait. እንግዲህ እዚህ ጋር ያለው ለሶማሊላንድ ገቨርንመንት ምን ይመክራሉ የሚለው እንግዲህ የፖለቲካ ተንታኝ ስለሆኑ እሳቸው ምክር ነው። እሳቸው የሚያነሱን ነገሮች ከዚህ ከውሉ ጋር በተያያዘ ውሉ ምንም እንኳን ዳር ባይደርስም የመግባቢያ ሰነዱ ምን እንደሆነ የሶማሊላንድ ህዝብ የሚጠቀመውን ጥቅም ማብራራት ያስፈልጋል ቶሎ ያለበለዚያ ሌሎች እንደፈለጋቸው አይደል አሁን እያየ እንዳለ ነው። አልጀዚራ ይሄድበታል፣ ቢቢሲ ይሄድበታል፣ ቪኦኤ ይሄድበታል፣ ሁሉም ሀገራት ይሄዱበታል። ዲደብሊው ዶቼ ዌሌ ሁሉም ናቸው የሚያደርጉት እና ያንን ነው የሚያዳምጠው። እኛ ጋርም ክፍተቶች አሉ። አሁን እንደውም ጥሩ እየሰሩ ነው ብዬ አስባለሁ። ከሞላ ጎደል ጥሩ ነው እነዚህ ሚኒስትሪ ሚዲያዎች የሚባሉት እና ያንን ምክር እየሰጡ ስለነበረ ብዙ ቁጭ ብለን ምን አስመከረን እኛ ሶማሊላንዶችን ምን አስመከረን እነሱ ይመካከሩበት በሚል ነው። ሁላችሁም በጣም ውድድ ነው ማድረጋችሁ። ወንድም አለም ጥበበን እንደውም አይቸው ነበርና ልክ ጥቤ እንደሚለው ውድድ ነው ማድረጋችሁ። ሁላችሁም ከመውጣታችሁ በፊት የኢትዮጵያ ልጆች ማለት ነው እውነተኞች የኢትዮጵያ ልጆች ላይክ እያደረጋችሁ እንድትወጡ። ነገር ሁሉም የኢትዮጵያ ልጆች ናቸው፣ ግን ያው እዛ ውስጥ ደግሞ አንዳንድ ያው ፍሬና ገለባ የሚባል ነገር ስላለ ፍሬ ናችሁ ልጆች ላይክ እንድታደርጉ በአክብሮት ጠይቃለሁ። ላይክ ያደረጋችሁ ሀሳብ አስተያየት ሰጣችሁ በሙሉ ውድድ ነው ማድረጋችሁ። ሀሳባችሁንም ያላየሁትም ማለት በጣም የተለያዩ ሀሳቦች ስለነበሩ እና ጉዳዩ ላይ አተኩሬ ስለነበር አልተከታተልኩኝም። ተባረኩልኝ። ግን ወደ በኋላ ላይ ወይም ተዋለ መለስ ብዬ የመከታተል ልምድ ስላለኝ እሱን እንደውም አንድ ሀሳብ እያየውን ፈጠን አድርገው የሚልም ቀደም ሲል የተሰጠ ሀሳብም ነበረና
ለዛ ሲባል ነው አስተያየቶቻችሁን ሁሉ ያልተከታተልኩት። በጣም ከልብ ነው የማመሰግነው። በሱፐር ቻት እና በሱፐር ስክሪፕት ከጎኔ የነበራችሁ የሀገር የኢትዮጵያ ልጆች በወጣ የተካ ተባረኩልኝ። ትነበብ ኢትዮጵያ በጣም ከልብ ነው የማመሰግነው። ሀና ታምራት እንዲሁ በጣም ከልቤ ስራ አመሰግናለሁ። በወጣ የተካ ላለሁኝ ሀሊማ ያሲን ብርክ በይልኝ እንኳን በቸር የተመለሽ ወደ ሀገርሽ ተመለሽ አይደለም እንግዲህ ወደ ሀገርሽ ወደ ኢትዮጵያ ስትመጪ ነው ተመለሽ እምለው፣ ግን እንኳን በሰላም በኢትዮጵያ ደርሰሽ ተመለሽ ይላለኝ። ኧረ ተው ወንድም አለም ተባረክልኝ። ሁላችሁም በጣም ከልብ ነው የምወዳችሁ። እንዲሁም ደግሞ አድሚኖችም ያው ታውቃላችሁ አይደል በጣም እንደምወዳችሁ እንደማከብራችሁ። ተባረኩልኝ። ሀሳቦችን ለማጋራት ስትሞክሩ ሀብትሽዬ ያለህልኝ ወይ ሀብታሙ ረጋሳ እንዴት ነህ? እንግዲህ መሀል ላይ ሀሳብ ላይ ቆይቼ ስለነበረ ነው። ሁላችሁም ጊዜን ሁላችሁ ነገ በዓለ ጥምቀቱ ነው። ጥምቀቱ ላይ ያሉ አንዳንድ ፕሮግራሞችን ደግሞ ይዤላችሁ ልመጣ እሞክራለሁ። አርፋጀር ልልዬ ወይስ ቅድምም ነበርሽ? ያው ጅና መጣና ድቅና ለፊቴ እንግዲህ ቅድም ከነበርሽም ስላላስተዋልኩኝ ይሆናል፣ ግን አርፍደሽም መተሽ ከሆነ ስላለሽ በጣም ደስ ብሎኛል። ሁላችሁንም በጣም ከልብ ነው የማመሰግነው። በጋሽ ጥሌ ሙዚቃ ነው የምንሰነባበተው ማለት ነው። የነገ ሰው ይበለን። ሁሉም ማድረግ የሚችል ፈጣሪ አምላካችን ሀገራችን ኢትዮጵያን በሰላም በፍቅርና በአንድነት ይባርክልን። ሰላሙ ደም የሚፈስላ ሀገሬን ጭራ አይደፍራትም ጠላት የሚከስከስ ደም የሚፈስላ ሀገሬን ጭራ አይደፍራትም ጠላት ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት የአገሬ ጀግኖች ሴት ወንዱ ታጠቆ እንግዲህ ለጣሊያን አንተኛም ንቁ ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።